ክቡራትና ክቡራን የሻይና ቡና ቭሎግስ ተከታታዮቻችን፣ ያው በመጀመሪያ ባለንበት ሰዓት ባለመገኘታችን ይቅርታ እንጠይቃለን። ከድምፅና ከምስል ጥራት ጋር በተያያዘ ማስተካከል ያሰብናቸው ነገሮች ነበሩና ከጠበቅነው በላይ ጊዜ ስለፈጀብን ነው። እጅግ እጅግ በጣም አድርገን ይቅርታ እንጠይቃለን። ሰዓታችሁን ላለመግደል ቀጥታ ወደ ፕሮግራማችን ነው የምናልፈው። በዛሬው ፕሮግራማችን በሀገራችን ስለተከሰቱ ወቅታዊ ክስተቶች አንድምታቸውን በተለያየ መልኩ ለመቃኘት እና በነዛ ክስተቶች ዙሪያ የተለያዩ ፐርስፔክቲቮችን ለመዳሰስ እንሞክራለን። ቀደም ብለን ግን ከዛ በፊት ግን አዳዲስ መረጃዎችን ወይም ደግሞ በዚህ ሳምንት በዚህ 15 ቀን ከተከሰቱት አበይ ክስተቶች መካከል አንድ ሁለቱን እንቃኛለን እና በዛ ዙሪያ አጠር ያለ ውይይት ይኖረናል። በቀኝ በኩል በግራ በኩል እጀምራለሁ እና እስኪ ምን ቀድሚያ ለሴት በሚለው ወደ ሙኒራ ሂደዋል እና አብይ ክስተት በዚህ ሳምንት ከነበሩት አብይ ክስተት እና ልንወያይበት የምንችል አጀንዳ ምን አለ? እንዴት ናችሁ? እኔ ማስያዝ የፈለግኩትኝ እንወያይበት አጀንዳ በአማራ ክልል ደቡብ ጎንደር ስማዳ ወረዳ የሚገኝ አንድ ትምህርት ቤት ሴት ተማሪዎች ለብሰውት የሚገቡት ሙስሊም ሴት ተማሪዎች ለብሰውት የሚገቡትን ሂጃብ የመከልከል ሕግ አውጥቶ ነበረ እና ያ ሕግ አነጋጋሪ ነበረ እና እንደዚህ አይነት ክልከላዎች ላይ ለምን ይደረጋሉ? ከምን አንግልስ እንቃወማቸዋለን? የሚሉትን ነገሮች ነክተን ብናልፍ ደስተኛ ሆናለሁ። እሺ፣ ሌላ ተጨማሪ አንድ ወቅታዊ የምንለው አንድ አጀንዳን ጨምርና ሁለቱን ተወያይተን ወደ ዋናው ርዕሳችን እናልፋለን። ኢብሮ፣ አንተ ምን አጀንዳ አለ? እኔ ጋር እንኳን ከአጀንዳ በፊት ዛሬ ለመርፈዱ አንደኛው ምክንያት እኔ ነኝ። ከአንካራ አንደኛው ስ ዋናው እንደየትርጉማችሁ አንደኛው ዋናው ሌለውበት ዋናው እንኳን። ለማንኛውም ግን ያው አየሩ ጥሩ አልነበረ ዘገየ አየር ትንሽ ጥሩ አልነበረም። ክረምቱ እየገባ ስለሆነ በጣም ከላይ ዳመና ብቻ ነው የምታየው ወደታች ስታይ። እሱ ነው አንደኛው። ሁለተኛው እዚህ ከገባው በኋላ ትንሽ ከአንካራ ከሴንተሩ በጣም ይርቃል። ስለሚርቅ ከኤርፖርት ቀጥታ እኔ ነኝ ያላረፍኩት መሰለኝ ስጋ እና በዚህ ምክንያት በማርፈዴ በጣም ይቅርታ እጠይቃለሁ። ወደ አጀንዳችን ስንገባ እኔ ትልቁ አጀንዳ አድርጌ የምወስደው ሰሞኑን እየተካሄደ ያለው ከሜቴክና ጋር ተያይዞ እንዲሁም በአጠቃላይ ከሰብአዊ መብትና ከጸረ ሙስና አንጻር የጸረ ሙስና እንቅስቃሴ እሱ ነው ትልቁ የሚመስለኝ። ከዛ በኋላ ከእሱ ጋር የተያያዙ ነገሮች ብዙ ነገሮች አሉ ብዬ አስባለሁ። አክቹዋሊ እሱ ብዙ ሰዓት የሚፈልግ ስለሆነና ዋና ረስ ስለሆነ ምናልባት ለዚህ በስማዳ ወረዳ ስለተከሰተ ጉዳይ በዋናነት ፌስቡክ ላይም አክቲቭሊ ስትንቀሳቀሽ የነበርሹ ስለሆነ እስኪ ያንቺን ሀሳብ መስማማ። ኦኬ፣ መጀመሪያ ይሄ ጉዳይ በስማዳ ወረዳ ብቻ የሚከሰት ጉዳይ አይደለም። ጄኔራሊ የሆነ ትምህርት ቤት አስተዳደር ወይ አስተማሪ ብድግ ብሎ እንደዚህ ለብሳችሁ እንዳመጡ የሚል ህግ ይሰጣል። ሰምታይምስ በደብዳቤ ይደገፋል፣ ሰምታይምስ በጣም ምክንያታዊ ለመምሰል ይሞከራሉ። ግን በየቦታው የሚካሄዱ ነገሮች ናቸው። በየቦታው ቅድምኩ ብዬ ነበረ። ሙስሊም ሴት ተማሪዎች ሂጃብ አድርገው ትምህርት ቤት ቅጥር ግቢ ውስጥ መግባት የለባቸውም፣ ያ በማር ማስተማር ሂደቱን ይከለክላል፣ ከሴኩላሪዝም ጋር ይጋጫል የሚሉ አጀንዳዎች ይነሳሉ። እና እነዚህ አይነት ነገሮች ከሃይ ስኩል ጀምሮ እስከ ዩኒቨርሲቲ ድረስ ኮንቲኒየስሊ ችግር ይፈጥራሉ። ከዛ በኋላ የተማሪዎችን አቴንሽን ይሰርቃል። የሙስሊም ሴት ተማሪዎቹ ደግሞ የሚከለከሉት ደግሞ ከፍተኛ የሆነ ሳይኮሎጂካል ጫና ይደረግባቸዋል። ኦብቪየስሊ ከህግ አንጻር ከህገ መንግስቱም ሆነ ከተለያዩ አዋጆች አንጻር ከሃይማኖት ነፃነት አንጻር ከሴቶች መብት አንጻር እኒህ ነገሮች የሚጣረሱ ናቸው። አፍተሮል መስተካከላቸው አይቀርም። እንነሳለን፣ እንጮሃለን፣ እንደዚህ መደረግ የለበትም እንላለን። ከዛ በኋላ ይቅርታ ይጠይቃሉ። ግን አሁን የኔ አጀንዳ እንድናወራ የምፈልገው ስለ ስማዳ ወረዳ ክልከላ አይደለም። አም ኦቨር ዲስ ቲንግ ማለት
ከስሩ መንቀል እንችለው እንዴት አድርገን ነው ይሄን ነገር በየጊዜው የሆነ ወረዳ በየጊዜው የሆነ ዩኒቨርሲቲ እንደዚህ አይነት ነገር ባደረገ ቁጥር ለምንድን ነው ጊዜያችንና ኤነርጂያችንን የምናቃጥለው? ስለዚህ ከስር መሰረቱ መፈታት የለበትም ወይ? ችግር ብለው እነዚህ ሰዎች ከልካዮቹ ሰዎች እንደ ምክንያት የሚያቀርቧቸው ነገሮችስ ምን ያህል ያስኬዳሉ? ከህግ አንፃር ከመብት አንፃር እነዚህ ነገሮች እስቲ ዲስከስ እናድርጋቸው። ከዛ በኋላ ቋሚ መፍትሄ ማምጣትስ እንዴት ነው የምንችለው? እኔ ይሄ የሙስሊሞች ጉዳይ ብቻ አይደለም። እኔ በጣም እንደው ማመስገን የምፈልገው ፌስቡክ ላይ ስለዚህ ነገር ሳወራ ራሱ በጣም ብዙ ነን ሙስሊም ጓደኞቼ ሰፖርት ሲያደርጉ ነበር። ምክንያቱም ይሄ የሰብአዊ መብት ጉዳይ ነው፣ የሴቶች መብት ጉዳይ ነው፣ ይሄ የአንድ ዜጋ መብት ጉዳይ ነው። ስለዚህ ይሄን ነገር ፈተን የምናልፈው እንዴት ነው? ቋሚ መፍትሄ ስምናመጣው እንዴት ነው? ሁሉ ጊዜ እንዴት ነው እሳት ማጥፋት ላይ ነው ተጠምደን ያለ ነው? ልክ የሆነ ነገር ቤትህ ቢነድ እሳት እሱን ለማጥፋት ትታገላለህ እንጂ ስለ ኢንተሪየር ዲዛይን ወይ ስለ ፈርኒሺንግ አታስብም። ኮንቲኒየስሊ በሀገር ጉዳይም ይሄን ነው እየሆነን ያለ ነው። የሆነ ቦታ እሳት ይነሳል፣ ለማጥፋት እንጥራለን። እና እኛም ብቻ አይደለም እየጎዳን ያለው፣ ግማሽ የሀገሪቷን ክፍል በዚህ ጉዳይ ስትጠምደው ፕሮዳክቲቪቲውን ራሱ የሀገሪቷን እድገት ላይ ራሱ ኢፌክት የለውም ወይ? የተማሪዎች ስነ ልቦና ጫና ላይ ኢፌክት የለውም? የትምህርት ጥራቱ ላይ ኢፌክት የለውም ወይ? የኔ ጸጉር መሸፈን የትምህርት ጥራቱ ላይ እንዴት ነው ችግር የሚፈጥረው? አይምሮዬን አይደለም የምሸፍነው፣ እስጂስ ማሄር። እና ይሄን ነገር ላይ እስቲ እንነጋገርበት። እውነት ጄኒውንሊ ያልገባቸው ሰዎችም ካሉ ሌላ አጀንዳ ኖሯቸው የሚከለክሉ እንዳሉ ሆኖ ጄኒውንሊ ምክንያቶቹና የመብት ጥሰቶቹ ያልገባቸው ሰዎች ካሉ እስቲ እናጥራና እንለፍ። ይሄንን ነው ማስበው። በጣም ኦልድ በጣም ያረጀና ያፈጀ መብት ጥሰት አይነት ነው ማለት እንደው የመብት ጥሰት ራሱ እኮ ዘመኑን እየጠበቀ የሆነ የሚለወጥበት ነገር አለና በጣም የቆየ ነው እንትኑ። ከዛ ውጭ ደግሞ የተፈጠረበት ወቅት ራሱ ሁኔታውን ያላገናዘበ ነው። ምናልባት በፊቱ ሁኔታ ውስጥ ሙስሊም ላይ እንደዚህ አይነት በደሎችን አድርሶ ማን ብዙ ከተጠያቂነት የማምለጥ ነገር ድሮ ሊኖር ይችላል። አሁን ግን ህዝብ በፖለቲካ ውስጥ ኃይል ያገኘበት ጊዜ ነው እና በአሁኑ ሰዓት የፈለግከው ማህበረሰብ እያገለልክ የፈለግከው ማህበረሰብ ላይ እንደፈለግክ መብት እየጣስክ ሰርቫይቭ የምታደርግበት አይነት አየር ውስጥ አይደለም እና በጣም የቆየ አይነት እንትን ነው። ምናልባትም ሙስሊሙን በዚህ ቢዚ ለማድረግ ታስቦም ከሆነ አላውቅም። ብቻ በጣም ኋላ ቀር የሆነ አይነት ጭቆና ነው። ጭቆናም ራሱ አይነት አለ ማለት ለዘመኑ ራሱ እንትን የሚል አይደለም። በተወሰነ መልኩ የሆነ ብቻ ለማሸማቀቅ የመፈለግ ነገር አለ፣ የማይመስል ነገር ነው። እንደው የታሰበውን ውጤት አያመጣም። ከዛ ውጭ ይልቅ የመማር ማስተማር ሂደቱን የባሰ የሚረብሸው ይመስለኛል። እነሱ ልክ አንተ ትምህርት ቤት ስትመጣ እኮ የሆነ የማንነት አካል የሆነ ነገር አውልቃ አትመጣም። ትምህርት ቤት ስትመጣ ማተብህን አውልቅ ብትባል የሚሆን ነገር አይደለም። ምክንያቱም ያ የማንነትህ የምታምንበት ሃይማኖት ነው፣ የምትለቀው ነገር አይደለም። ትምህርት ቤቶች ውስጥ ሃይማኖት ትምህርቱ ሴኩላር ይሆናል ወይም ዓለማዊ ይሆናል ማለት ትምህርቱ ራሱ ዓለማዊ ይሆናል ማለት አይደለም። የሰው ተማሪዎቹ ዓለማዊ ይሆናሉ ማለት አይደለም። አንድ ሰው ይሄ በምዕራቡ ዓለማት እንኳን በጣም ሙሉ በሴኩላሪዝም የሚታወቁ የምዕራቡ ሀገራት ውስጥ አንድ ሰው ሃይማኖትህን እዛው በርህ ላውልቅ ሆና የሚል አንድ ተማሪ አይጠየቅም። ከነዚህ ግነትህ ነው የምትማረው። ከዚህ ውጪ ግን በአጠቃላይ ማህበረሰባችን ውስጥ ያለ አንድ ችግር ሊኖር ይችላል እና የሴቶችን እያንዳንዱን የህይወት እንቅስቃሴ ዲክቴት የማድረግ ችግር አለ ማለት ሂጃብ ላይ ብቻ አለ ይሄ ነገር የምናየው። ሌላ የልብስ አለባበስ አይነት ላይም የሴቶችን ምርጫ ያለማክበር እና የራሳችንን ምርጫ ኢምፖዝ የማድረግ ችግርም አለ። ለምሳሌ ትምህርት ቤት ላይ ይሄ አለባበስ ችግር ይኖር፣ መንገድ ላይ ደግሞ ልክ ሂጃብ የለበሰችው ትምህርት ቤት እንደተጠቃችው ሁሉ ሌላ የልብስ አይነት መርጣ የለበሰችው ሴትም ደግሞ መንገድ ላይ በሌሎች ሰዎች የምትጠቃበትም ተጨባጭ አለ እና ማህበረሰባዊ ችግርም ሊሆን አይችልም። የዛስ ሪፍሌክሽን ሊሆን አይችልም። ምናልባት በዚህ በሃይማኖት ማዕቀፍ ውስጥ ብቻ ከምናየው አጠቃላይ የማህበራዊ ችግራችን አንድ ነጸብራቅ አድርገን ብናየውስ? እኔ በብዙ መንገድ ነው መታየት ያለበት። ይህ የሴት ጉዳይ ብቻ አይደለም። አጠቃላይ የአገራችን የመብት ማለት ምን ማለት ነው? መብት ማን ነው ሰጪ? ማን ነው ከልካይ? የዜጎች እኩልነት ጥያቄ፣ የሃይማኖት እኩልነት ጥያቄ፣ የዜጎች እኩልነት ጥያቄ ከዛ ይመጣና
ይሄ ጥያቄ ባይዘው የሂጃብ ጥያቄ ብቻ አይደለም፣ የሶላት የምናምን ፓርቲኩላርሊ ኢትዮጵያ ውስጥ ሙስሊሞች ላይ የሚደረግ ታርጌት ተደርገው ሙስሊሞችን ማጥቃት የሚፈልጉ ግሩፖች፣ ኃይሎች፣ ግለሰቦች አሉ። ይሄንን መወሻሸት አያስፈልግም። ይሄ ምክንያቱም ያደግንበት ነው። ይሄን ኮዋሽን እንትን የለም መፍትሄ አይመጣም። ለምን እኔ 6 ኪሎ ዩኒቨርሲቲ ያለ ባንድ ወቅት ሶላት ተከለከለ። ግን አድራጊዎቹ ግን የተለያየ አይነት አመለካከት ያላቸው ናቸው። አቅዶ ይሄን ለማድረግ እስልምናን እዋጋለሁ ብሎ እንደ ኢትዮጵያ ሙስሊሞችን ያለመቁጠር ትልቅ ችግር ያለባቸው አካላት አሉ፣ ሰዎች አሉ፣ ግለሰቦች አሉ። ስለዚህ part of the problem ሙስሊሙን ያው እንደዚህ ጋር ያለ መቀበል ፕሮብለም አለ እንጂ እኔ ባሁኑ ጊዜ ሂጃብ ያደረገ ሴት አይቻላቅም ወይም ሰክሰስፉል ሆነች ሴት አይቻላቅም የሚል ሰው ካለ እኔ እንጃ፣ ወይ ኢትዮጵያ ውስጥ ወይ አብረን እየኖርን አይደለም ማለት ነው። ስለዚህ ዩኒቨርሳሊ አክሰፕትድ የሆነ ነገር ግን ሌላው ግን ፓወር ሪሌሽንሺፕ አለ። እኛ የኢትዮጵያ ፖለቲካ መከባበር የሚመጣው ባላንስ ኦፍ ፓወር ሲኖር ነው። አዎ፣ በቃ ፓወር ካለ ስልጣን ካለ ወይም ደግሞ የምታስፈራራበት ነገር ካለ ትከበራለህ። ያ ከሌለ አትከበርም። በሚያሳዝን ሁኔታ እንደዚህ አይነት ሜንታሊቲ ያላቸው ሰዎች አሉ። ለምሳሌ እዚህ አካባቢ ያሉ እዛ አካባቢ ያሉ ባለስልጣናት ወይዘው የምራቸው ነው የሚያስቡት እንደሚከሰሱ ምናምን እንዴት ያስባል? ማለት አያስቡም እኮ እንትን ብሎ አይደለም እሱ ይሄ ይደርስብኛል ምናምን አንተ እንደሚጨንቀው አይጨንቀውም ደግሞ ይሄ ስላም ምናምን እያለ ሊሆን ይችላል። የእውነት እንደዚህ አይነት ሜንታሊቲ ያላቸው ሰዎች አሉ፣ ሙስሊሞችን እንደ አንድ ነገር። ለምን ከዛ በኋላ ሌሎቹ ምክንያቶች ናቸው የሚሰጡ። እኛ 6 ኪሎ ያለን የ6 ኪሎ መስጊድ ታስተውሳታለህ ግቢ ውስጥ ያለችው እኔ ነበርኩኝ የተማሪዎች ተወካይ እና ያንን መስጊድ እስከሚሰጥ ድረስ እኔ ነኝ ስንት በቃ ትምርታችንን ጥለን ስለ መስጊዳችን ብቻ ነበር የምናወራውና ያንን መብት እንትን ሲልል በጣም አንዳንዴ ደግሞ በጣም ያናዳል። እንደውም እኔ ምክንያቶቹ ለምን እንደሚያናድ ታውቃለህ? የመናቅ አይነት ነው። አንተ ለምሳሌ ሴኩላሪዝምን ለማስከበር ምናምን ምን እነዚህ በሙሉ ውሸት መሆናቸው ሰውየው ብቻውንም ሲወራ ያቀር። የሂጃብ ጥያቄ የሙስሊሞች የመብት ጥያቄ አንዱ አካል መሆኑን አስረግጠን መናገር መቻል አለብን። ይሄ በቃ በጣም እኮ ነውር እኮ ነው ማለት። እንዴት አንድ ሰው የሌላን ሰው ሃይማኖት እንዴት እንደሚደረግ እንዴት ይነግራል? በጣም እኮ በጣም አናዳጅ እኮ ነው ማለት። አንደኛ ይሄ ነው። ሁለተኛ መብታችንን አስረግጠን በቴስት መደረግ አለባቸው እንደነዚህ አይነት ሰዎች ቴስት መደረግ አለባቸው ማለት በህገ መንግስት ውስጥ ይዘን ለምሳሌ ሁሉም ሰው ለምሳሌ ሙስሊሞች እኮ ቶሎ ስለሚረኩም ነው መብታቸው የማይከበረው። ምንድነው ይሄ ሰውዬ ፍርድ ቤት አይቀርብም። ይሄ ሰውዬ መብት መሆኑን ባይዘው ህግ ያንተን ህግ መጣስ ህግ አላቅም ብሎ አይቻልም እኮ። ግን ይሄ ያለ ማወቅ ተጠያቂነት አያድንም። ስለዚህ ይሄንን ነገር አሁን ኤክሰርሳይዝ እናድርገው ይያልኩኝ አይደለም። ምክንያቱም ነገሮች ፖለቲካው እንትላላቸው ብዙ ነገር አለ። ሌላው እንግዲህ ያደጉበት ሰዎች ያደጉበትም ሜንታሊቲ ላይ መሰራት አለበት። ለምሳሌ እነዚህ አካባቢ ያሉ ሰዎች በሰሜን አካባቢ ነው ብዙ ጊዜ ችግር የሚገጥመን እንደዚህ አይነት በተለይ እንደዚህ ተራ የሆኑ እንትን ምክንያቱም ከሙስሊሞች ጋር የሚያኖሩ ሰዎች ብዙ የሆነ ማይኖሪቲ ናቸው ሙስሊሞች ኢምፖርታንት አድርገው ላይ ቆጥሯቸው ይችላሉና ይሄንን ብቻ በብዙ መንገድ መታየት ያለበት ይመስለኛል። በነገራችን ጋር ያመራረም ችግር ስለሆነ ማለት ነው በፊት ላይ ሙስሊሙ መብቶቹ ሲጣሱ አለሁ ብሎ የሚከራከርለት አካል አልነበረም። ከሞላ ጎደል በሌሎች ሃይማኖቶች ላይ የሃይማኖት ተቋማት ቮካል ሆነው በደንብ የመከራከር አይነት ነገር ይኖራል። ሙስሊሙ ደግሞ ባለፉት አመታት በተለይ ከመጅሊስ ጋር በተያያዙ ችግሮች
አመራሩ ራሱ የሱ ባልሆኑ ሰዎች ኦልሞስት በካድሬዎች ይመራ የነበረ ተቋም እንደነበረ በመሆኑ ብዙ ለማስከበር እንትን ስለማይባል የተጠያቂነት ነገር አይፈጥርም ነበር። አሁን ግን ያ ነገር ኦልሞስት ተቀይሯል፣ ጫፍ ላይ ደርሷል። ሙስሊሙ ራሱ መብቱ የሚጠይቅበት ጊዜ ላይ ደርሷል። አሁን ላይ ወደኋላ የሚመለስበት እኔ ግን ነገሩን ከሃይማኖት ብቻ ጋር ማየት አልፈልግም። ቅድም ኢብሮ ያነሳው ላይ ኢንፋሲስ መስጠት እፈልጋለሁኝ። እኔ ሂጃቤን ሲከለክለኝ አንድ ሰው ስለ ሃይማኖቴ ብቻ አይደለም መብቴን እየተጋፋ ያለው። እንደ አንዲት ሴት እንዴት እንደምለብስ ማንም ሊነግረኝ መብት የለውም። ሂጃብ ማድረግም ሆነ አለማድረግ የእኔ ምርጫ ነው መሆን ያለበት። ሌላ ማንም ሰው እኔ ላይ የፈለገውን ነገር ኢምፖዝ የማድረግ ስልጣን ሊሰጠው አይገባም። አንድ ሴት ሂጃብ ማድረግ አትፈልግም፣ መብቷ ነው። ኢትዮጵያ ሴኩላር ካንትሪ ነች። አንድ ሴት ሂጃብ ማድረግ ትፈልጋለች፣ መብቷ ነው። ኢትዮጵያ ሴኩላር ሀገር ነች። ሴኩላሪዝም ማለት ስቴትን ከሃይማኖት መነጠል እንጂ አማኞችን ከሃይማኖት መነጠል አይደለም ሴኩላሪዝም። ይሄ ላይ ኢንፋሲስ መስጠት መቻል አለብን። ሲቀጥል ደግሞ አንድ ሴት የምትፈልገውን አለባበስ የመምረጥ ሙሉ መብት ሊኖራት ይገባል። ቅድም ኢብሮ እንዳለው ሶሳይታል ፕሮብለምም ጭምር ነው ይሄ። ሁል ጊዜም ቢሆን የሴቶችን አነጋገር፣ አለባበስ፣ አኗኗር ሼፕ አድርጎ ማስቀመጥ ይፈልጋል ሶሳይቲው። እንዲህ ስትሆኝ ነው ጥሩ ሴት የምትሆኝው፣ እንዲህ ስታረጊ ነው እንትን ሴት አይደለሽ ወይ የሆነ ሁሌ የተቀመጡልን ዴፊኒሽኖች አሉ። ትምህርት ቤት ስገባ አስተማሪው ሂጃብ የማይወድ ከሆነ የኔ ሂጃብ ማውለቅ ግዴታ እንደሆነ ያስባል። መንገድ ላይ ስሄድ ደግሞ ለምሳሌ ሂጃብ ያላረገች ሴትን ባለባበሷ የሚናገሯት የሚጎነትሏት ሰዎች አሉ። እንደ ሀገር ራሱ ችግር አለብን የሴቶችን ምርጫ የማክበር ላይ። ሴቶች የፈለጉትን ነገር የማድረግ መብት እንዳላቸው የመቀበል ችግር አለብን። ከዛ ይህ ከግብዝነት ጋር ሲደመር ከማናለብኝነት ጋር ፓወር ላይ ነኝ ከሚል ነገር ጋር ሲደመር የመከልከል መብት እንዳለው ማሰብ ይጀምራል ሰው። በደብዳቤ ጽፎ ሁላ ሊከለክልክ ይሞክራል። ስለዚህ የመጀመሪያው ኢንፋሲስ መስጠት ያለብን ነገር አይ ቲንክ ህገ መንግስቱ ላይ አንቀጽ 35 ላይ ይመስለኛል የሴቶች መብት የሚለው ላይ በደንብ አስቀምጦታል። ሴቶች የፈለጉትን ነገር ያለማንም ጫና የማድረግ ከወንዶች እኩል አገራቸው ላይ መብት እንዳላቸው አንደኛ። ሁለተኛው ሌላኛው የህገ መንግስት አንቀጽ ደግሞ አንቀጽ 27 ነው፣ የሃይማኖት ነጻነት። ሃይማኖትን የሚገልጽ አንድ ሰው ሃይማኖትን የሚገልጽ ማንኛውም ነገር የማድረግ መብት አለው። እና እኔ ይህንን ነገር እንደማየው እንደ ጆይንት ቫዮሌሽን ኦፍ ራይትስ ነው። አንድ የሃይማኖት መብት ጥሰት ብቻ አይደለም እየተጣሰ ያለው። እኔ ይህንን ነገር ሳደርግ ለምሳሌ ከጎኔ የነበሩ አሉ፣ እስልምና የሚያስተሳስረን ብዙ ሰዎች አሉ፣ የእስልምና መብቴ ስለተነካ ተቆርቁሮ የመጡ ግን ደግሞ የሴትነት መብቴ ስለተነካ ተቆርቁሮ ደግሞ ከጎኔ የነበሩ ብዙ ሰዎች አሉ። ልክም ናቸው። እንደ አንድ ሴት ማንም እንዴት ለብሼ መዞር እንዳለብኝ ሊነግረኝ አይገባም። የመማር ማስተማር ሂደቱን ራሱ የሚረብሸው ይሄ ነው። የወጣ የገባው አስተማሪ እኔ ላይ ፐርሰናል አለባበሴን ጭምር የመወሰን መብት ካለው የመማር አስተማሩን ሂደት የሚረብሸው ይሄ ነው። እኔ ለምሳሌ ሂጃብ ማድረግ የምፈልግ ሰው ነኝ እንበል ነኝ ኦብቪየስሊ። እና ትምህርት ቤት ስሄድ አውልቄ መሄድ ካለብኝ የሚደርስብኝን ሳይኮሎጂካል ጫና አስቡት። ማለት እንደ አንድ ሴት ምርጫዋ ማይከበርበት ሀገር ለመብቴ የሚቆምልኝ ማንም እንደሌለ እያሰብኩ ነው ምን የምማረው ማለት ነው። ፓወርለስነስ እየተሰማኝ ነው ክላስሩም ውስጥ ቁጭ ብለው ማለት ነው። ያ በራሱ የመማር ማስተማር ሂደቱን ይረብሻል። ሌላው ደግሞ ዲፋይን አድርገን እንድናልፍ የምፈልገው ለአንዴና ለመጨረሻ ጊዜ ሴኩላሪዝም ምንድን ነው? ቅድምም ብየዋለሁ። ሴኩላሪዝም የሚለው ነገር የመጣው የመንግስትና የሃይማኖቶችን ስልጣን ለመቆጣጠር እንጂ የአማኞች ከሃይማኖት ጋር ያላቸውን ሪሌሽን ለመቆጣጠር አይደለም። አዎ በቃ ሴኩላሪዝም የሚለው ነገር መንግስትና ሃይማኖት ጆይንት አድርገው ዜጎች እንዳይበደሉ ነው እንጂ ዜጎች ከሃይማኖት እንዲነጠሉ አይደለም። ዓለም ላይ በጣም ያለፈበት አስተሳሰብና አሰራር ነው። አውሮፓ ውስጥ ኦልሞስት ሁሉም አገሮች ይህን ነገር ድሮፕ አድርገውታል፣ ከፈረንሳይ በስተቀር። ቱርክ ቀላል ምሳሌ ናት። ሃይማኖታዊ ነገሮች ክልክል የነበረባት ሀገር ነች። አውሮፓ ውስጥም እንደዚሁ ነን ሙስሊም የሆኑ ብዙ ካንትሪዎች አሉ። አሁን ግን ዜጎች ወደ ማንነታቸው ለመመለስ ነው ጥረት የሚያደርጉት። ምክንያቱም አንድ ሰው አይደንቲቲ ነው ያለው ነገር ቫዮሌት እየተደረገ በሰላም አንድ ሀገር ውስጥ ሊኗኗርም ሊማርም ሆነ አትብላ ለማለት ነው። በትክክል ትምህርት ምናምን ያደናቅፋል፣ ሰዓት ይወስዳል። ቤት ስትሄድ ትበላለህ ቢባል አንድ ሰው ማለት ነው የእንትኑ አካል ነው አይደል? ግዴታ እኮ የሚገል ነገር ነው። እዚህ ጋር አልጨረስኩም፣ ሶሪ። ሌላ እሺ፣ ላሰጥረው እና ማለት የምፈልገው ነገር ምንድን ነው፣ ዜጎች ከማንነታቸውና እንደ ትምህርት አይነት ቤዚክ ኒድ ከሆኑ ነገሮች እንዲመርጡ መገደድ የለባቸው። ማለት ሁለት የማይሆኑ ምርጫዎች ነው እንድንመርጥ የሚያስገድዱን፣ ወይ ማንነትሽን ወይ ትምህርትሽን። አይደለም፣ ሁለቱም ያስፈልጉኛል። የኢትዮጵያ ሙስሊሞች ኦልሞስት ከካንትሪው ግማሽ ናቸው። የዛ የግማሹ ማህበረሰብ ግማሽ ደግሞ ሴቶች ናቸው። ስለዚህ ሩቡን የሀገርህን ክፍል ፓራላይዝ አድርገህ የትም አትደርስም። ሲጀመር እንደ ሀገር ነው የሚጎዳን ይሄ ነገር።
እንደ ሀገር ወደ ኋላ ያስቀረናል። አንድ አራተኛ ደስተኛ ያልሆኑ ችግሩ ዳይሬክትሊ አፌክት የሚያደርጋቸው ዜጎች ይዘ፣ ሌላው አንድ አራተኛ ደግሞ በእነሱ ምክንያት ሃይማኖቴ እንደሚነካ እያሰበ የሚያዝ ኦልሞስት ግማሽ አካል። ከዛ በኋላ ደግሞ እኔ ሴት ነኝ፣ ጄኔራሊ ኢትዮጵያ 50% ነኝ የሴት እንደመብት ኦልሞስት 10% አይቀሩም ደስተኛ የሚሆኑት በዚህ ነገር። እና እንደ ሀገር አያዋጣንም፣ ይሄ ነገር መቆም አለበት። መፍትሄው ምንድነው? ቅድም ይብሮ እንዳለው ሌጋሊ ከሰናቸው እነዚህ አይነት ኬዞችን ማስቆም ሊሆን ይችላል። ሲሪየስ የሆኑ ፔቲሽኖች ሰብስበን እስከ ጠቅላይ ሚኒስትር ብሮ ማስገባት ሊሆን ይችላል። እነዚህ ነገሮች ሲሪየስሊ አስበንበት እንሰራዋለን። እነዚህ ዲቴሎች አሁን አያስፈልጉም፣ ስራም ላይ ነን ዛተን። ይሄን ነገር ለአንዴና ለመጨረሻ ጊዜ መዘጋት አለበት ብዬ አምናለሁ። አላስፈላጊ ኢነርጂና ጊዜ እየተቃጠለ ነው በማይረባም ጉዳይ ላይ። እዚህ አንድ ፖይንት አጭር ፖይንት፣ በመጀመሪያ ደረጃ እኔ በመጀመሪያ ደረጃ ሌላ በተለይ ቅድም አንድ ነገር አንስተዋል፣ ሌላው ሙስሊም አሁን አንዳንድ ጊዜ የሚነሳው ምንድነው እንትና ሙስሊም ይሄንን ነገር እኮ ይደግፋል የሚባል ነገር ይኖራል። ልክ ፐርሰናል መብታችን እንዲከበር። እኔ አንድ ጊዜ ምን አለኛሉ እዚህ አካባቢ ሙስሊሞች ይጨቆናሉ አይደለም ብዬ ስከራከረው፣ አንድ መሐመድ የሚባል ጓደኛ አለኝ አለኝ። እሺ ይገልሃል እሱ ቢሰማ አለኝ። ለምን እኛ አካባቢ ሙስሊሞች አይጨቆኑም ብሎ አንተን ይገልሃል አለኝ። እኔን እስከሚገልኝ ድረስ ነው የጨቆንኩ አለ። አልተጨቆንኩም ብቻ እኔ ቢያንስ ተጨቆንኩኝ ማለት እችላለሁ። ገብቷል? እሱ ግን ገና አልተጨቆንኩም ብቻ ሳይሆን እኔ እንዴት እንዳልተጨቆንኩኝ እኔም ለራሱ ይገልኛል። እና አንዳንድ አካባቢዎች ሙስሊሞች ራሳቸው ማለት ነው የራሳቸውን መብት ከማስከበርም አልፈው ተቀባይነት ለማግኘት ሙስሊሙ ጋር አፖሎጂቲክ ይሆናሉ። በጣም አፖሎጂቲክ ይሆናሉ። ልክ የሆነን ነገር ትክክል አይደለም፣ ትክክል ያልሆነን ነገር ትክክል አይደለም የሚል የመጋፈጥ እንትናችን ራሱ ለዚህ ያጋለጠን ይመስለኛል። ከዛ በተረፈ የሌላው መታጣቀም ነው ብቻ አይደለም፣ ጄኔራሊ ኢትዮጵያ ውስጥ ገባኝ ስለ ሙስሊም ስለአወራን ነው አፍራሪ ለናቱ። ጉዳቱ ግን የጋራ መሆኑን በደንብ እንስማማለን። ሰው አንዳንድ አካል ነው እኮ ሀገር እንዳንድ አካል ናት። አንዱ አካል ሲጎዳ ሁሉም ይጎዳል። ሰውየው ብዙ ሰው ሆኖ አብረው ተኝተው ለሊት ጅብ መጣና እግሩን መብላት ጀመረና ሰዎች ድምጽ ሰምተው ጅብ ነው ገብቷል ጅብ ነው ምናምን ሲል ዝም ብሉ የኔ ነገር ነው የሚባለው ማለት ነው። ማለት የሱ እግር እኮ የሱ ነው። እና ዝም መባባል አለመደጋገፍ መጨረሻ ላይ ግን አገር ላይ ነው ችግር የሚፈጠረው። አዎ ቀደም ለማስረዳት እንደሞከርነው ኦልሞስት ካልኩሌሽኑን ብንሰራ ለነገሩ ማትስ አልችልም፣ ግን ኦልሞስት 10% በላይ ደስተኛ አይኖርም በዚህ ጉዳይ። እና እንደ ሀገር ነው ፓራላይዝድ የሚያደርገን። በመንግስቱ ደስተኛ ያልሆነ ህዝብ ደግሞ ፕሮዳክቲቪቲው ዜሮ እንደሆነ ሁላችንም እናውቃለን። በተለይ ደግሞ በእንደዚህ አይነት ስለ ለውጥ በሚወራበት ሰዓት፣ የሰብአዊ መብቶች መከበር በሚወራበት ሰዓት፣ ስለ ዲሞክራሲያዊ ስርዓት ግንባታ በሚወራበት ሰዓት እንደዚህ አይነት ነገሮች መሰማታቸው በጣም አሳዛኝ ነው። በዚህ ዙሪያ ያለን ነው ውይይት እዚህ ላይ ያቆመ ነው። ወደ ዋናው አጀንዳችን ዛሬ ብሮ ስላለ ረጅም አናወራ ሰዓታችንን በአግባቡ ለመጠቀም ያክል አርባ ደቂቃ አለ። ዋናው የውይይት አጀንዳችን የሚሆነው በተለይ ባለፉት አንድ ሳምንትና 10 ቀናት ውስጥ በሀገራችን ውስጥ እየተካሄደ ያለ ትልቅ ለውጥ የምንለው ወይም ደግሞ እንቅስቃሴ የምንለው ነገር አለ፣ ሁላችንም የምናውቀው ነው። ሜቴክን መነሻ አድርጎ አጠቃላይ ጸረ ሙስና ወይም ደግሞ ከሙስና ጋር የሚነካኩ ግለሰቦችና ተቋሞችን ወደ ፍትህ የማቅረብ ዘመቻ፣ ጠንካራ ዘመቻ እየተመለከትን ነው። በእነዚህ ዘመቻ ሂደቶችን ብዙ አሳዛኝ ነገሮችን እየሰማን ነው፣ ሀገራችን ያለፈችበትን። እስኪ ወደኋላ መለስ እንበልና ከዛሬ ሳምንት ላይ ሳይሆን ወደ ዛሬ 6 ወር አካባቢ መለስ እንበልና አብይ ስልጣን በያዘበት ሰዓት ላይ ፊት ለፊቱ ላይ አንድ ዳይላማ ነበረ፣ የሰላምና የፍትህ ዳይላማ ነበረ። እና በጣም ፕሬዠር ሲደረግ የነበረው ፍትህን ኮምፕሮማይዝ በሚያደርግ መልኩ እንትን ሰላምን ኮምፕሮማይዝ በሚያደርግ መልኩ ጀስቲስን እንዲያመጣ በጣም ፑሽ ሲደረግ ነበር ከሶሳይቲ በኩል። ኢቭን የሚፈልገውን ያክልም ድጋፍ ያላገኘበት ተጨባጭ ነበር። እና በእንደዚህ አይነት ተጨባጮች የፍትህና የሰላም መንታ መንገድ ላይ ስንሆን ወይም ፓራዶክስ ላይ ስንሆን በምን መልኩ ነው አስታርቀን ፍትህንም ሰላምንም ማስከበር የሚችለው? ሀገራችንም አሁን ላይ ያለችበት የመጣችበት ሩት ወይም ደግሞ ዶክተር አብይ የተከተሉት ሩት
የትኛውን መንገድ ነው? ይሄ መንገድስ ወደ ምን ይመራናል የሚለው ነገር የሚያውና በቀጥታ ወደ አጀንዳው እንመለሳለን። ለኔ ነው ዛሬ ረሶቻችን በሙሉ በጣም ሲሪየስ ነው። አዎ በመሃልማ አየር መውሰድ አለብን። እኔ ሙሉ ቁም ነገር ያመኛል። አይ ይሄ ቀልድ ይባላል። በዚህ ጉዳይ ቀልድ ምር ነው፣ ምሩ ቀልድ ነው። ባይ ዘ ዌይ ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመጡ በኋላ እንዳጋጣሚ እኔ ወር አካባቢ ነበር ስልጣን እንደያዙ ኢትዮጵያ ነበርኩ። ስለዚህላችሁ እንደሆነ አዲስ አንተ ኢቲቪ ሱም አለ። ከዛ በኋላ ኢቲቪ በዚህ በለውጥ ዙሪያ ኢንተርቪው አድርጎኝ ነበርና አንዱ የተናገርኩት ነገር ምንድነው መንግስት በተለይ ተቃዋሚዎቹ ላይ ለተቃዋሚዎቹ ነው የተናገርኩት ከመንግስት ይልቅ ምንድነው ያልኩት መንግስት በጣም ጥሩ ለውጥ እያመጣ ነው ሩለውጥ ያመጣ ስለሆነ ይሄን መንግስት ማገዝ ይገባል ብዬ ፈርጠም ብዬ ነበር የተናገርኩትና ብዙ ሰው ያ ከዛ ኢንተርቪው በኋላ እንዴት ነው ባንዴ ቶሎ አልቸኮልንም ወይ የሚል አልቸኮልክም ወይ ቢቀለበስስ ምናምን የሚል ጥያቄ ጠየቀኝ። አንደኛው ቢቀለበስ ይቀልበስ ማለት እኔ ቢቀለበስ አልፈልግም። ኢትዮጵያ ውስጥ ባይዘው ተቀልብሶ አያውቅም። በታሪክ ለውጥ ተቀልብሶ አያውቅም። አቅጣጫውን ስቶ ነው የሚያውቀው ኢትዮጵያ ውስጥ። አንደኛ ይሄ ነው። ሁለተኛ ግን ዶክተር አብይ እንግዲህ የመጡበትን መንገድ በግልጽ አይተናል። የዲሞክራሲ ፍላጎታቸውን፣ የፍትህ ፍላጎታቸውን፣ የሰላም ፍላጎታቸውን በሙሉ በግልጽ ቋንቋ ተናግረዋል። እንግዲህ የሆነን ሰው ደግሞ ካላመንክ አሁን አንተ የሆነ ንግድ እናካሄድ ስትል ሪስክ እኮ ሊበላኝ ይችላል ምናምን ምናምን የሚል ነገር ውስጥ ካልኩሌሽን ውስጥ ከገባ እኮ ንግድ አታካሂድም። እነዚህ ፖሲቢሊቲዎች አሉ። ነገር ግን ሰውየው የመጡበትን ሁኔታ አይተን የሚያወሩትን አይተን ከዛ በኋላ ደግሞ ያደረጉትን ትግል ትንሽም ቢሆን አይተን የነበረበት ሁኔታ ነበር። ስለዚህ ልክ ወደ ስልጣን ሲመጡ እንደኔ እንደኔ ቶሎ እንደውም ተቃዋሚዎችን ነው እኔ ማሳሰቤ ዘኔ ያለኝን ማሳሰቤ ሰጠሁት። ቶሎ ይሄን መንግስት ማገዝ ያስፈልጋል ነበር። ከዛ በኋላ ቀስ ያለ ሰው ሁሉም ያመነ ምናምን ምናምን እየመጣ ብዙ ፖለቲከኞች ደግሞ በተለይ የሰሩት ስራ በኋላ ላይ በሁሉም ተቀባይነት አግኝተው ከመጡ በኋላ ይሄንን የአገሪቱ ዋና ዋና ችግር የፍትህ የሰላም የምን ችግርን ከማካሄድ ይልቅ እና መንግስትን ከማገዝ ይልቅ ብዙዎቹ በራሳቸው የቤት ስራ ተጠምደው ነው። ምን አይነት የቤት ስራ? ለምሳሌ የነሱ የፖለቲካ አስተሳሰብ የሚያሸንፍበት እነሱ ትልቅ ነው የሚሉት የታሪክ አተራረክን ሌላው ላይ ለመጫን የሐውልት ጉዳይ ታዘን የጌጣይቱ ሐውልት ነው ምናምን ነው። ከዛ በኋላ የአዲስ አበባ ጭቅጭቅ ገብቷል ማለት ፊንፊኔ ነው ምንድነው? እነዚህ ነገሮች በሙሉ አንድ የፖለቲካ አስተሳሰቦች ናቸው። በተለያየ መንገድ የአዲስ አበባ ስታተስ የምናምን እነዚህ ነገሮች በሙሉ ቁጭ ብለን ሲደላል የምናወራቸው አስተሳሰቦች ናቸው። ከዛ በፊት አደጋዎች አሉ። ሰውየው እየታገሉ ነው። ሰውየው አገር ሰላም ለማስከበር በየቦታው እየጣሩ ነው። አንዳንዴ መንግስትን ካላመንክ ለምሳሌ መፈንቅለ መንግስት ነገር ተደረገ ሲባል መንግስት መግለጫ አወጣ አይደል? መግለጫ ሲያወጣ ይሄ መንግስት ጥሩ ኢንቴንሽን እንዳለው ከተረዳን በኋላ ግማሹ ጣቢያ እንዴት እሱ ቀድሞ መረጃ እንደደረሰው መሞከሪያ ሊያደርግ ይፈልጋል። ግማሹ መንግስትን ጥርጣሬ ውስጥ መንግስት ላይ ጥርጣሬ ውስጥ እንድንወርቅ የሚያደርግ ነገር ይሰራል። ገብቷል? እኔ ይሄ መንግስት መጨረሻ ላይ አሁን ሰሞኑ እኔ እንደው የዶክተር አብይ ድጋፍ እንዳየሩ ሁኔታ ነው የሚታየኝ።
ሰሞኑን አየሩ ሁኔታ ቀንቷቸዋል ዶክተር አብይ። ስለዚህ ያሸነፉ ቀን ፀሐይም አለው ያሸነፉ ቀን ሁሉም ከሳቸው ጋር ይሆናል። ሁሉም ሰው ቻሌንጅ የገጠማቸው ቀን ድሮንም እኮ ብያለሁ ከፊል ደመናማ ይሆናል ጭጋጋማ ይሆናል። ግልጽ ነው የሳቸው ድጋፍ እንደዚህ ነው። ስለዚህ የቡራዩ ሲመጣ ሁሉም ሰው እሳቸው ላይ አነጣጥሯል። ግልጽ ለምን ይሄ ፓወር ይሄ ወደ ስልጣን መምጣት ቀልድ አይደለም። ከውስጥ ትግል ላይ መጣው ውስጥ ገና ያልጠራ ነገር አለ ይሄንን መገንዘብ። ስለዚህ ይሄ ለውጥን ከሚደግፈው ቡድን ጋር ያጠናከርከው እየደገፍከው ይብታል። ፖለቲክስ ነው ደሞ ፖለቲክስ ላይ መንግስት አንዳንዴ ማያወራቸው እነት የሆኑ ነገሮች አሉ። አንተ አወክ እንድትባል ያወራ አይደለም መንግስትን በተቻለ መጠን ቅን የሆነ መንግስትን። ከዛ ውጪ እሳቸው እንደ ጎስት አድርገው ለምሳሌ አንድ የፖለቲካ ፓርቲዎች ትልቁ ጠብ በተፎካካሪ የፖለቲካ ፓርቲዎች የሚያደርጉት ልንገር ግማሾቹ አንዳንድ ጊዜ እንዴት ከዶክተር አብይ ጋር እንደሆኑ ለማሳየት ፕሮፓጋንዳ ይነፋሉ። አንዳንዴ ደግሞ ዶክተር አብይ ከሌላው ጋር አብሯል ይያሉ ፕሮፓጋንዳ ይነፋሉ። ይሄንን መንግስቱን መርዳት ተተው ገብቷል በእያንዳንዱ ነገር እንደዚህ ያደርጉ ነበር። አሁን ሰሞኑን ምን ተደረገ? መንግስት እንግዲህ ታግሶ ቀስ ይያለ ጉልበቱን ማዕከላዊ መንግስት ምክንያቱም ሁለት ነገር አለ ሁልጊዜ የማዕከላዊ መንግስት ሲዳከም ክልሎች የቀበሌ አለቃ እንትን ይሆናል ይተነከራል። ይሄን መረዳት አለበት አንዴ ፖለቲካ ውስጥ ገባለው የሚል ሰው። እዛ ጎንደር ላይ ትግራይ ላይ የሆነ ኦሮሚያ ላይ የሆነ ነገር በተደረገ ቁጥር ማዕከላዊ መንግስቱ እንደሚያደርገው አድርገ ሳይሆን ማሰብ ያለበት ማዕከላዊ መንግስቱ እንደተዳከመ ከተዳከመ ደግሞ እንዴት እንደምትረዳው ነው ማሰብ ያለበት። ስለዚህ አሁን ሰሞኑን የተከሰተው ነገር ሌላ ነገር አይደለም። የዚህ የማዕከላዊ መንግስቱ የለውጥ አራማጁ ግሩፕ እየጠነከረ ጉልበት እያገኘ ገብቷል። የሚታገለው ግን ከነዚህ ከሜዴክ ብቻ አይደለም እንደኔ የሚታገለው ከበፊቱ ስርዓት አራማጆች ብቻ አይደለም የሚታገለው ግን አሁንም የፖለቲካ ፓርቲ ነን ብለው ከገቡትም ሰዎች አስተሳሰብ ጋር የሚታገለው ምክንያቱም ቅርንጫፍ በሆኑ ነገሮች ይዘውት የቆዩ ይሄ ሁሉ ነገር አሁን እንግዲህ ካሁን በኋላ ነው የምመኘው እና ተስፋ ማደርገው ካሁን በኋላ ሁሉም የፖለቲካ ፓርቲዎች ይሄ መንግስት እየሰራው ያለው ነገር ሲሪየስ እየሆነ እየመጣ ስለሆነ እነሱም አንደኛ መንግስትን ማክበር ይጀምራሉ ብዬ አስባለሁ። እስካሁን ሰሞኑንም ኦነግና መንግስት ለምሳሌ ድርድር እሱም አለ ሌሎቹም ቢሆኑ ማለት ነው እስካሁን እንደሚሉት በዚህ በቅርንጫፎች ቢዚ ሊያደርጉን የሞከሩ በሙሉ ካሁን በኋላ ወደ አገር ግንባታ ወደ ዑነተኛ ለውጥ መንግስትን ለምሳሌ መንቀፍ የምትችልባቸው ነገሮች አሉ ብዙ ነገሮች። ለምሳሌ የምርጫ ህግ እስካሁን መንግስት ምን ያደረገ ነው? ህጎች እንዲከበሩ ያው የፓወር ጥያቄ ነው መንግስት ምን ያላል። ነገር ግን ቢያንስ መንግስት ለውጥ እያሳየ የመጣባቸው ነገሮች አፕሪሺየት እያደረግ ጋፖቹን ግን ለመሙላት መሞከር አለበት። ይሄንን ግን እስካሁን ግን እየተደረገ ያለው ግን እኔ የዶክተር አብይና የቲማቸው ሰክሰስ አድርጌ ነው ሳናግዛቸው የመጣ ሰክሰስ ነው ብዬ ነው። እዚህ ላይ ጥያቄ የሚያነሱ ሰዎች ሳይ እኔ ጥያቄ ላነሳ ነው ቀጥዬ ሐሳብን እሰጣለሁ። ግን ለማለት የፈለኩት ከይቅርታ መልስ ለምን ድጋሚ ወደጣት ይገባል? ሁሉም ሰው በቃ በጥቅሉ ይቅርታ ተብሎ የይቅርታ ዘመን የድልድ የምናምን ወዘተ ነገሮች ተብለው አሁን ስለ ፍቅር እያወራን ብዙ ነገሩ ተሸፋፍኖ ከሄደ በኋላ ለምን እንደ አዲስ ወደ በቀል ወደ ቅጣት ወደ ተጠያቂነት ይመጣል? እንደዛም ከሆነ ደግሞ ለምን አንድ አቅጣጫ ብቻ ያዘ መሰል የሚሉ ሰዎች አሉ። የኔ ጥያቄ ሆኖ አይደለም ግን ይሄንን አብረን ማንሸራሸራችን ይጠቅማል ብዬ አስባለሁ። እዚህ ጋር እኔ ሌላም ጥያቄ አለኝ አክቹሊ ኖርማሊ አይ አም ቲም ፍትህ በጣም ፍትህ ሲኖር ደስ ይለኛል ኦብቪስሊ ፍቅር እና ብዙ ኦኬ ይላታልሱ ምን ልል የፈለኩትኝ ይቅርታ ይደረግ እንደመር እናምን ተባለ ከዛ ሁሉም ቀጠለ ከዛ በኋላ የሆኑ ሰዎች ፒክ እየተደረጉ
ይታሰራሉ፣ ይቀጣሉ። ዳስ ኤ ጉድ ቲንግ፣ ደስተኛ ነኝ። ሁሉም የእጁን ማግኘት አለበት። ግን ትሬሽሆልዱ የት ነው? እነ አብይ ራሱ ጠቅላይ ሚኒስትር አብይ ከውስጥ ነው የመጡት አይደል? ስለዚህ ኢህአዴግ ነበሩ፣ ያልተነካካ የለም ኦብቪየስሊ። ስለዚህ ትሬሽሆልዱ የት ነው? ይሄ ዝቅተኛ ወለል የት ነው የመቅጫው? እነማን ጋር ሲደርስ ነው ይቅርታው የምር የሚቆመው? ይሄ እንደ አዲስ እየተከታተልክ መቅጣቱና ወደ ፍትህ ማምጣቱ የትኛው ሌቭል ላይ ሲደርስ ነው የሚቆመው? ይሄ ጥያቄ ይሆንብኛል። አለበለዚያ መጨረሻ ላይ የራሳቸውም ተጠያቂ ነው የሚሆኑት። ምክንያቱም ዳይሬክትሊ እንኳን ባይነካኩ የዛ ፓርቲ አባል ነበሩ የሆነ ረጅም ጊዜ እና የዚህ የተጠያቂነትና የፍትሁ የቅጣቱ የመያዙ የመጨረሻው ትንሹ ወለል የት ነው? ምን ያደረገ ጋር ስንደርስ ነው ሙሉ ለሙሉ ይቅርታ የሚለውን የምናደርገው? ይሄ ምናልባት ትሬሽሆልዱ ሙኒራ እኔ የሚመስለኝ ማለት ነው፣ ትሬሽሆልዱ የሚመስለኝ እንደኔ ግምት በተለይ አሁን ከይቅርታው በኋላ አላርፍ ያሉ ሰዎች ወይም ወደዛ ወደ ድሮ መመለስ የሚፈልጉ ወይም ደግሞ የሰሩት ነገር በጣም የህዝብን ስነ ልቦና ያቃወሱ ስራዎች የሆኑና እነዛ ነገሮች የግድ ማደስ የሚያስፈልግበት ስለሆነ ይመስለኛል እንጂ በአንድም ሆነ በሌላ መንገድ ስርዓት ውስጥ የነበረ ሰው ጥፋት ውስጥም ነበር ልንል እንችላለን። ይህን ጥያቄ አነሳሁት ለመሰለ ኮንቲኒየስሊ እንትን ይባላል እገሌ ተያዘ ሲባል አላምንበትም፣ ግን ለምሳሌ የሆነ አካባቢ ሰዎች ታርጌት እንደተደረጉ ይሰማቸዋል። ከዛ በኋላ ጥያቄ ያነሳሉ፣ እንትናም አለበት አይደል፣ እንትናም እንትን አድርጓል አይደል የሚሉ ነገሮች ይመጣል እና የሚጓተት ነገር እገሌ ክልል ላይ ጦርነት ኦብቪየስሊ እሱን ነው የምልህ እየተጓተተ መምጣቱ አይቀርም። እንደ ክር የሆነ አንድ ጫፉን እንደፈታኸው ክር እና ማቆሚያ ቤት ነው። ከመደመሩ በኋላ ከለውጡ በኋላ ያላረፉ ሰዎች ምናምንም እረዳለሁ ያንን፣ ግን ሪዛይን ያደረጉ ሰዎችም እየተጠየቁ ነው። ለምሳሌ ስልጣናቸውን የለቀቁ ሰዎች ጭምር እየተቀጡ ነው። መቀጣታቸው ችግር ኖሮብኝ አይደለም፣ ግን ይሄ የተጠያቂነቱ ትንሹ ወለል አለ ወይ? አንድ ነገር ግን ልጨምር እዚህ ላይ ምናልባት ጥያቄ ነው የሚጀምረው አይደለም፣ እሱ አይሰጠችው ላይ ትሬሽሆልድ ላይ ለማውራት ፈልጌ ነው። አንድ መርሳት የሌለብን ነገር አለ። ይቅርታ ፍቅር የሚለው ነገር መጀመሪያውኑ ሲጀመር አገር የማረጋጋት ሊሆን ይችላል እንጂ ሙሉ በሙሉ ተጠያቂነት ይቀራል ብዬ አላስብም፣ መቅረትም አለበት ብዬ አላስብም። የሆነ ሰዓት ላይ ግን ሰዎች ያሉበትን ስርዓት የማይለቁበት ችግር ሲፈጠርና እስከ መጨረሻው ድረስ በቃ እስከ ጠፋ ድረስ እታገላለሁ የሚልበት አይነት አስጊ ነገር ሲፈጠር እስከዛ ድረስ ላለማድረስ መውጫ መንገድ ለመስጠት ብዙ ነገሮች በይቅርታ በፍቅር መታለፋቸው ስትራቴጂካሊ ተገቢ ነው ብዬ አስባለሁ። ከዛ በኋላ ግን አገር ወደ መረጋጋት ስትመጣ፣ መንግስት ፓወሩን ኮንሶሊዴት ወደ ማድረግ ሲመጣ ግን በተወሰነ መልኩ በጣም እንግዲህ ሁሉም ጥፋተኛ ባይባልም እንኳን ዋና ዋና የሚባሉት ጥፋቶች ከበር መደረግ አለባቸው። የሜቴክን ካያችሁት ቁጥሮቹ ራሱ ያቀውሳል። ሂሳብ ስለማላቆና ላቅም ሙስና ተብለው የሚቆጠሩት ቁጥሮች ራሱ ለመጻፍ ይቸግራል። እንደ የአንድ ቤት አስር ቤት የመቶ ቤት የሺ ቤት ተብለው ልክ ሚሊዮን ጋር ሲደርስ የሜቴክ ቤት ነው የሚባለው ተብለው ቶርቸሩን ብትይ ተመሳሳይ እሱን ልልህ ነው የነበረው። ኦብቪየስሊ ሂውማን ራይትስ ላይ ይቅርታ አለውም ብዬ አላምንም። የሰብአዊ መብት ጥሰቶች ላይ በፍጹም ይቅርታ ሊኖረው አይገባም። የግለሰብ መብት ነው። የሰብአዊ መብቶች ማለት የተጣሰበት ግለሰብ ይቅርታ ቢል እንኳን ቶርቸር የተደረገ እሱ በጣም ስፕሪቹዋል ስንሆን ነው። ግን አለም ላይም ያሉ ህጎች ለምሳሌ የሙስናው ኬዝ ላይ ለምሳሌ ያሉ ሰዎች ምናልባት ከሀገር ቢጠፉ ምናምን የሆነ አሳይለም የሚያገኙበት ወይ መደበቂያ የሚያገኙበት የሆነ ክፍተት ሊኖር ይችል ይሆናል። የሰብአዊ መብት ጥሰት ግን ማንም አያስጠልልም። ይሄ የታወቀ ነገር ነው። የሰብአዊ መብት ጥሰት ኤክስኪውዝ የለውም፣ ይቅርታ የለውም። ሲጀመር የሆነ ነገሮች ለምሳሌ ለኔሽን ተብሎ የሀገሪቷ ደህንነት ሲባል ፎር ዘ ግሬተር ጉድ ሲባል ኮምፕሮማይዝ ያደረግናቸው ትንንሽ ነገሮች አሉ ምናምን ሊባል ይችላል። ሰውን ዘቅዝቀ ውስጥ እግሩን መግረፍ ግን ለምንም ብለህ ልታደርገው አችልም። እና የሰብአዊ መብት ይቅርታ አለው ብዬ አላምንም ኖርማሊ። ግን ደግሞ ጥያቄውንም ያነሳሁት ኮንቲኒየስሊ ስለሚነሳ ነው። ኦብቪየስሊ ጥያቄውን እንትንምልበት መንገድ ኖርማሊ አሁን ላይ የተወሰደው ያለው ሪሊፍ ጥሰት ሊንክ አለው። በጣም ብዙ ነገሮች የተያዙበት ሲስተም አለ። ይሄ ሲስተም ካልፈረሰ ፍትሃዊ የሆነ የፍትህ ስርዓት መገንባት አንችልም። የኢኮኖሚ ዴቨሎፕመንት የምንፈልገውን አይነት የኢኮኖሚ ዴቨሎፕመንት ማምጣት አንችልም። ማህበራዊ ለውጥ ማምጣት አንችልም። ስለዚህ አሁን ያለው ወንጀለኞችን ወደ ፍትህ የማምጣት ወይም ተጠርጣሪዎችን ወደ ፍትህ የማምጣት ሂደት ግለሰቦችን የመቅጣት እና የማጥቃት ሂደት ሳይሆን አንድ
የጥፋት ስርዓትን የማፍረስና አዲስ ፍትሃዊ የሆነ ስርዓት የመገንባት ሂደት አድርጌ ነው የማስበው። ኢቭን ዝምታውን መቆየቱንም እንዴት አድርጌ ነው የማስበው። መጀመሪያ ላይ ዶክተር አብይ ገጥሟቸው የነበረው ቻሌንጅ ሀገሪቱ አልተረጋጋችም ነበር። ስለዚህ ሰላም አለ። ባለፉት 27 ዓመታት ደግሞ የተፈጸሙ ወንጀሎች አሉ። ስለዚህ ፍትህ አለ። በሁለቱ መካከል የመምረጥ ዳይለማ ውስጥ ገብቶ ነበር እና በወቅቱ የሰላምን መንገድ መርጦ ነበረ። ሰላም አንጻራዊ ነው። በአንጻራዊነት አቺቭ ተደርጓል በሚባልበት ሰዓት በቃ ኔግሌክት ሊደረግ የማይችለውን የፍትህ ጥያቄ ወደ መድረኩ ይመጣል። የሁሉንም ቤት ማንኳኳት ይጀምራል ማለት ነው። ዝም ብሎ አልፎት ሊሄድ የሚችለው ነገር አይደለም እና እዛ ስቴጅ ላይ የደረሰ ይመስለኛል። እና የለውጥ ስቴጁ አስገድዶት ይመስለኛል መጀመሪያ ላይ የሄደበት መንገድ እና እሺ ብሎ ያንተን ሀሳብ መስማ። እኔ በመጀመሪያ ደረጃ ለውጥ የሚባለው ነገር እንዲመጣ ሁላችንም ፈልገናል። እያንዳንዱን ሰው እሱ እኮ የዛ አባል ስለሆነ እንዲደረግ ካለንማ ኢህአዲግም ይፍረስ። ስለዚህ ኢህአዲግንም እንደ አንድ ፖለቲካ አላማ አንቀበልም ማለት ነው። እኔ እንደውም ኢህአዲግ ከኢህአዲግ ውስጥ ለውጥ ባይመጣ ኖሮ ወይ አገሪቱ ትፈርሳለች። እውነት ነው እሱ አባባሌ አከራካሪ ነው። እኔ እናውራ ግን ክሬት እንትኔ ማለት ነው እነዚህ ሰዎች ከውስጥ ወጥተው የለውጥ ሰዎች ሆነው ባይ ዘ ዌይ ቢያንስ ጥቂቶቹ ከድሮ ጀምሮ ካልኩሌት ያደረጉ ነው የሚመስለኝ። እንደዚህ አይነት ነገር ውስጥ ተሳትፈው እንደዚህ የማይሆን ነገር ውስጥ ተሳትፈው የመጡ አይመስለኝም አንዳንዶቹ። anyway one ነው ነገር ምንድነው አሁን ለውጥ መምጣት አለበት በሚለው እንተማመናለን። ያ ለውጥ ደግሞ ሰላማዊ እንዲሆን አገሪቱን እንዳይፈርስ እንዲያደርግ እንፈልጋለን አይደለ? ስለዚህ እነዚህ ሁለት ነገሮች ፒላር ይመስሉኛል። ይሄንን የማይፈልግና የሚፈልግ መካከል ጦርነት አለ። ያ ለውጥ ያ ሲስተም እንዲፈርስ የሚፈልግ የምር፣ ያ ሲስተም እንዳይፈርስ የሚፈልግ የምር ከውስጥ አለ። እነዚህን ሁለት ሰዎች በአንድ ላይ የፍትህ ጥያቄ የምናነሳባቸው ማድረግ ራሱ ኢንጀስቲስ ይመስለኛል እኔ። ስለዚህ አሁን ያለው የለውጥ ላይ ያለ አካል አለ፣ ለውጡን ለመቀልበስ የሚጥር አካል አለ። እዚህ ላይ ኢብሮ ያለው ይመጣል። ድምጽ የሁሉም ነው። ለማንኛውም ይሄ የሚመጣው ለውጡን ከፈለግን ለውጡ በእንደዚህ አይነት መንገድ ነው በሰላማዊ የመጣው። እንደኔ ለውጡ ሰላማዊ የሆነውም ከኢህአዲግ ውስጥ ስለወጣ ይመስለኝ። ከዛ በኋላ ኢህአዲግ ነገሮችን ካረጋጋ በኋላ ኖ የኔ ታሪኬ ጥሩ አይደለም፣ ግልጽ ነው እስከዛሬ የመጣንበት ታሪካችን ጥሩ አይደለም፣ ኦሆዴት ስሙን የቀየረው ለዚህ ነው፣ ባአዴን ስሙን የቀየረው ለዚህ ነው። ለምን አወር ሂስትሪ ስማችን ጥሩ አይደለም የሚል ስም። ስለዚህ እኔ ይሄ እንደውም ቀጥሎ ኢህአዲግ ላይ ይመጣል ማለት ነው። ከዛ በፊት ግን መፍረስ ያለበት አካል አለ። ከዛ በኋላ ሰባይ መብት ጥያቄ የሚቀር አይመስለኝም። ግን ቅጣቱ የተለያየ ሊሆን ይችላል። እሺ ይሄ ተፈጽሟል፣ ፈጽሜያለሁ፣ አምኛለሁ፣ ከአሁን በኋላ ግን ለጀስቲስ ለእኩልነት ለሰላም ሲባል እንተወው ሌላ ጉዳይ ነው። የተደረጉ ነገሮች መጋለጣቸው፣ የሰሩ ሰዎች ግን ፍርድ ቤት መቅረባቸው፣ በተለይ መሪዎቹ እያንዳንዱን ፖሊስ አንተ ፖሊስ ግረፍ ሲባል የገረፍን በሙሉ ማቅረብ አይቻልም። ፕራክቲካሊ ኢምፖሲብል። የትም ሀገር ውስጥ የተደረገ አይመስለኝም። ግን በዛ ደረጃ ባይሆንም ገባኝ። እያንዳንዱ ሰው እኮ የተነካካ ካልክ እኮ በጣም ብዙ ነገር አለ። ይሄንን እኮ ይሄ ዝም ብለን በህይወት ምን ስንኖር አንደርስታንድ የምንደራረገው ነገር አለ መቼስ። እያንዳንዱ ደግሞ ለሀገር ያገለገለ ሰው ከመንግስት ጋር ነው የሚሰራው። እኔ አንዳንድ ጊዜ እንትን አርቲስት እንደዚህ ያደረገ ወይስ አይሆንም
ምክንያቱም ካለ መንግስት ጋር ሰርተው ካለ መንግስት ጋር አሁን ያሉት ፕሬዝዳንት ለምሳሌ ቀረበባቸው ነገር ምንድነው በፕሮፌሰር መስብል ከሶስት አምባገነን መንግስታት ጋር ሰርተዋል እሺ ከማን ጋር ይስራ አንድ ሰው እኔም ኳስተማሪ ነኝ ሶስት ተከታታይ አምባገነን መንግስታት ከነበሩ ከማን ጋር ምሳሌ ከየት ነው የምንሰራው ገብቷል ከዚህ ጋር የሰራ በሙሉ ልክ ነው ካልክ አንደኛ ሁለተኛ የኢዲዮሎጂ የሥርዓት አስተሳሰብና ለምሳሌ አንተ ፌደራሊዝም ትላለህ ፌደራሊዝም የኢሃዲግ ስላመጣው መፍረስ አለበት ይሏል የኢሃዲግ ኢሃዲግን እየተቃወመ ግን ፌደራሊዝምን የሚደግፍ ሰው ግን አለ ይሄ ያስተሳሰብ የኢሃዲግነት ራሱ መገለጫ አይደለም ፌደራሊዝም ፌደራሊዝም አንድ ሀገር የሚተዳደርበት ሲስተም ነው ያ ሲስተም ልክ ነው አይደለም ዊ ካን አርጊው ገብቷል ወለ እንከራከር ነገር ግን ይሄን ሁሉ ነገር እየቀላቀልን እምናወራ ከሆነ ጀስቲሱም አይመጣም ምክንያቱም ማክሲመም ፖለቲክስ አለ ጀስቲስ እናወራ ፖለቲክስ ያናወራለን ፖለቲክስ እናወራ ፓወር ባላንስ እናወራለን እኔ ዶክተሩ እየሄዱ ያሉት ስቴፕ ባይ ስቴፕ ይመስለኛል የመጀመሪያው ቀደም እንዳልከው ማረጋጋቱ ምን ማለቱ ሰውን ማሳመኑ አሁን የህዝብ ጉልበት ሲኖራቸው የሚያወሩትና ገና ሲመጡ የሚያወሩት አንድ ሊሆን አይችልም ይሄ ደግሞ የፖለቲካዊ ዲላይሶን የተሰሩ መጨመራቸው ሐሳቦች አሉ እኔ በመሰረቱ ጠቅላይ ሚኒስትራችን ዶክተር አብይ የወሰዷቸው ምርጫዎች በጣም ተገቢ ናቸው ይሄን ማስበው አገሬ ማዳን ምርጫዎች ናቸው ይሄን ማስበው Human Rights Watch ላይ አንድ ታዋቂ ጽሑፍ አለ Selling Justice Short ይላል ያው ፍትህ ነው ደሃላይ ማለት ነገር ነው እና ብዙ ሀገራት ከአምባገነናዊ ስርዓት ወደ አምባገነናዊ ስርዓቶች ሲቀየሩ ብዙ ጊዜ በሁለት መካከል ግጭት እንደሚፈጠር ያትታል በምንና በመካከል ሰላም በማስከበርና ፍትህን በማድረግ እና ፍትህ ሲባል ያለፉት ስርዓት ላይ የበደሉ ሰዎች ይቀጡ ማለት ነው ፍትህ ሲባል ተጠያቂነት ይኖር ሲባል ግን ይሄ ሲሆን እስከመጨረሻው ድረስ ይታገሉና ለለውጡ ዝግጁ አልሆን ይላሉ እና በዚህ መካከል ሰዎች ምን ጊዜ አገሪቱ ውስጥ ኮምፕሮማይዝ የማድረግ ነገር አለ አይቆይ ፍትህ ይቆይና ለጊዜው ልክ መጀመሪያ ላይ ዶክተር አብይ እንዳደረጉት ወዲያው ግን አስከትለው መምጣት ያለበትን ተጠያቂነት ማስከተላቸው በጣም ስማርት ሙቭ ነበር ብዬ ነው ማስበው ጽሑፉ አርጊው የሚያደርገው ምንድነው የሚሞግተው ባለፉት 20 አመታት ኦልሞስት በበርካታ ሀገራችን ላይ ባደረግነው ጥናት መሰረት ፍትህ ለሰላም ሲባል ወደኋላ የተገፋባቸው ወቅቶች ሁሉ ያልታሰበው ውጤት እንደውም የዱሮው ጭቆና እንዲቀጥል ነው ያደረጉት ይላል ብዙ ምሳሌዎችን ሴራሊዮንን ያነሳሉ አንጎላን ያነሳሉ በርካታ ሀገሮችን ምሳሌ ያመጣሉ የታሰበውም ፍትህ ከሌለ የታሰበውም ሰላም ዘላቂ አይሆንም ባጭር ጊዜ ውስጥ ሪሳይክል ያደርጋል የመጀመሪያው ይሄ እንትን የማድረጉ ፍትህን የመጣሱ ነገር ወዲያውኑ እንትን ይያለ ይመጣልና አተጠያቂነት አስፈልጊ ነው ይላል ሌሎች ደግሞ ምሳሌዎችን ያመጣል በቺሊን ያመጣል ሌሎችም ሀገሮችን ያመጣና ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ወስ ደግሞ እንትን እንደተፈራው በቃ ሰላም ይሻላል ለመረጋጋት ሲባል ባይቀጡ ይሻላል መውጫ ቢሰጣቸው ይሻላል የተባሉበት ሀገራት ላይ የፍትህ ስራ የመስራት ስራ ተደርጎ ግን እንደተባለውም ሀገር ሳትፈርስ የቀረችባቸው በርካታ ምሳሌዎች እንዳሰብነው ያንን ይፈጥራል ማለት አይደለም እንደውም የባሰ ቀውስ የሚያመጣው ፍትህን ወደኋላ ብሎ ለሰላም ስትል ብቻ ፍትህን ወደኋላ ማለት ነው ብለው ሰፊ ትንታኔ ነው እዛ ላይ የሚያመጡት እጅግ በጣም አስፈላጊ ነገር እንደሆነ ነው በተለይ ይሄ ከሰባዊ መብቶች ጋር በተያያዙ በተለይ የሰዎች እንኩ ስሜት እኮ አለበት በዚህ ስርዓቱ ባለፉት ከ27 አመታት ባለፉት 10 አመታት ተገልብጦ የተገረፈ ሰው እኮ አለ በጣም ብዙ ስቃይ ያለ ውስጡ በጣም ብዙ ያለውጣለት የሳይኮሎጂ እንትን አለ አንደኛ በታሪክም ራሱ ጥሩ ነው እዛ ጽሑፉ ላይ በታሪክም ራሱ እነዛ የመብት ጥሰቶች ሪከርድ ተደርገው በታሪክ ተመዝግበው እንዲቀሩ ያደርጋል ምክንያቱም በእንዲህ አይነት በፍርድ ቤቶች በህግ በማስከበር ስርዓቶች ካልሆነ በስተቀር ተቀብረው የሚቀሩ በርካታ የበደል ታሪኮች አሉ እነዛ ሰዎች ውስጣቸው እየተሰቃዩ ነው እንትን የሚቀሩት ከዛ በኋላ ግን ሂሌ ማድረግ ነገር ይመጣል በተለይ ከፍትህ በኋላ እነዛ ነገሮች ይመዘገባሉ ከዛ ውጭ ደግሞ መንግስትም የሚያገኘው ኃይል መታወቅ አለበት በተለይ ባለፉት ጥቂት ወራት የመንግስትን ሁኔታ አስተውላችሁ ከሆነ በተለይ ሀገራችን ላይ በአካባቢያዊ ቡድኖች የበለጠ ገናናነት እያገኙ ሄዱበትና መንግስት አንዳንድ ቦታዎች ላይ ህግ ማስከበር እስኪሳነው ድረስ ይሆንበታል አሁን ደግሞ ጠንከር ያሉ እርምጃዎችን ሲወስድ በምን ላይ በተለይ
ለይቱ እርግጥ እዚ ላይ እንትን አይነሳም ማለት አይደለም ለምን ካንድ አካባቢ ብቻ ይጣቃል የሚል ነገር አለ ግን ይሄ ጥያቄ ራሱ ፌሮ ነው አይታየኝም መጀመሪያውኑ ካገሪቱ አንደኛ ችግሮች አንዱ የሆኑ ሰዎች ተሰባስበው ሁሉንም ነገር ዶሚኔት ማድረጋቸው አልነበረም ስለዚህ ኢኮኖሚውን ዶሚኔት ማድረግ ነበር ስልጣኑን ዶሚኔት ማድረግ ነበር ከታቱን ሲመጣ እኮ እዚ ጋር ንፍሱን ራሱ ያንደ አካባቢ ሰዎች ናቸው ማለት የሆኑ ጓደኛሞች ናቸው ሲስተም እየፈረሰ ያለው ሲስተም እንጂ ግለሰቦች ወይም አካባቢ ወይም ብሄር አንደኛ የዚህ ሲስተም አባላት ደግሞ ከሁሉም ብሄር ከሁሉም አካባቢ ነው ግን ምን መሰለ ልዩነት አለው እሺ ሁሉም ከሆነ አካባቢ የመጣ ሰው በሙሉ ተጠቀመና የተጠቀመው ከሆነ አካባቢ ሰው የመጣ ነው ማለት ይለያያል ደግሞ ታላቆልክ የሆነ አካባቢ ያለ ሰው በሙሉ አይጠቀምም ይሄ እኮ በኢትዮጵያ ታሪክ ይሄው ነው ለምሳሌ ድሮ ከአማራ ብሔር የሆኑ ሰዎች ተጠቀሙ ነው አይደለም የድሮ ስርዓት ላይ ከዛ ደግሞ ከትግራይ የመጡ ሰዎች እነዚህ ነገሮች ሙሉ ለሙሉ ውሸት ላይ ሆኑ ይችላል ግን ያ ሁሉ የአማራ ህብረተሰብ ተጠቀመ ማለት ነው የትግራይ ህብረተሰብ ተጠቀመ ማለት አይደለም ግን ከተጠቀመው ውስጥ አብዛኛው ከየት ነው የመጣው ሲባል ከዛ አካባቢ ከዛ አካባቢ ያለው ደግሞ እኛ ላንለይ ይችላል ከሆነ ሰፈር ሊሆን ይችላል ገብቷል አንዳንዴኮ አንድ ቤትም እሱን ልክ ኤርትራ ግዜ ሰዎች ሲባረሩ ትዝ ይላል ሲባረሩ ባሌ ውስጥ አይደው ምሳን ነበር እሺ ባሌ ውስጥ የኤርትራውያን ናቸው ተብሎ የትግራይም ሰዎች ተባረሩ አብረው አረኛ ከትግራይ ነን ሲባል እሱን አዲስ አበባ ይለዩዋቸዋል ይወጣ አዲ ምክንያቱም ለሌላው ህብረተሰብ ነው ያደረገው ከዚህ በኋላ ግን መንግስት ግን እየወሰደ ያለው እርምጃ ለሌላው ሰው ከሆነ አካባቢ የመጡ እንትኖች ዜጎች እንደሆኑ አድርገን ብንስል ኖርማል ነው እንደዛም እንድንስል ተደርጓል ይሄ ነገር ግን መከተል አለበት መከተል የለበትም ሌላው ግን የተያዙ ሰዎች ደግሞ ከዛ አካባቢ ብቻ የሆኑ ሰዎች አይደሉም አልስማማም ማለት በተወሰነው አልስማማም ለምንድነው የተጠቃሚዎቹ ራሱ አብዛኞቹ ወይም ሁሉም ማለት ግልጽ ስናወራ የትግራይ አካባቢ ሰዎች በጣም ተይዘዋል ነው አይደለም የሚለው ክስ ያለው እና እኔ ደግሞ ምንድነው ማስበው ይሄንን ክስ ራሱ ያስፋፉና ፕሮሞት ያደረጉ ያሉ ሰዎች የዚህ ጥቅም አካል የነበሩ ናቸው ለትግራይ ህዝብም አስበው አይደለም ሲጀምር ምክንያቱም መደበቅ ያስፈልጋቸዋል ህዝብ ላይ የተቃጣ ጥቃት አድርገው ካደረጉት ተሰሚነታቸው ይጨምራል አጋዥም አካል ያገኛሉ ለዚህ ምን ነው እንደዚህ አድርገው የሚያወሩት እንጂ ስን በጣም ብዙ እኮ የትግራይ ማህበረሰብ ተከተዋላጅ የሆኑ በጣም ብዙ ምስኪን ሰዎች እናቃለን እኮ በዚህ ፍርአት ውስጥ ከደህነት በታች የኖሩ ሰዎች እናቃለን እኩል ታስሮ የተገረፉ ሰዎች እናቃለን የተገደሉ ሰዎች እናቃለን እና ልክ ይሄ እርምጃዎች የትግራይ ህዝብ ላይ እንደተቃጣ ወረራ እንደተቃጣ ጥቃት አድርገው ሊስሉልን የሚፈልጉት ሰዎች እራሱ የዛ ሲስተም የዚህ የተበላሸው ሲስተም ተጠቃሚ የነበሩ አክቲቪስት ነን ባዮች ናቸው ካድሬዎች ናቸው ባዮች ኤግዛክትሊ ያኔ ካድሬ ሆነው ሰው ሲያሳስሩ ሰው ሲያስገርፉ የነበሩት ልጆች ናቸው ዛሬ ደግሞ ህዝብ ተጠቃ ብለው አክት ያደረጉልን ያሉት ስለዚህ ይሄንን ራሱ መለየት መቻል አለብን ማን ነው ይሄንን ፕሮፓጋንዳ እየሰራ ያለው ያኔ ብዙ ሲጠቀም ነበር ይሉ ነበር ከዛው ስለያለ እኮ ልክ የትግራይን ህዝብ ልክ የሌባ ጠበቃ ለማስመሰል ወነታው እኮ እንደዛ አይደለም የትግራይ ህዝብ በጣም እንግዳ ተቀባይ የሚባል ህዝብ በጣም ለእንግዶቹ የሚሳሳም ያከብር እንኳን ለሌቦችን ተደራጅተው የሰረቁ ሌቦችን ሊሸሽግና በፍጹም እንዲህ አይነት ስለ ግን አንድ ነገር እዚህ ላይ እኔ ሪዘርቬሽን አለኝ እሺ አንተ ሪዘርቬሽን አንድ ጊዜ እኔ አሁን የትግራይ ህዝብን አይደለም የትግራይ ህዝብ ላይ ግን ፕሮፓጋንዳ የሚያካሂዱ ሰዎች የሉም ብለን ግን እንዳናወራ ኦብቪስሊ ይሄ ማለት አንደኛው ችግር ይሄ ነው ለምሳሌ አንተ አንድ ከትግራይ ሰው ብትሆን ትግሬ እንደዚህ ነው ምናምን እየተባለ ሲጻፍ የግድህን ወደዛ ፑሽ እንድትደረግም የሚደረግ ነገር አለ ወደ የኔ አዳኝ እንደዚህ ሰዎች ብቻ ናቸው ብለህ እንድታምንም የሚደረግ ነገር አለ ስለዚህ መወገዝ ያለበት እነዚህ ሰዎች ብቻ ሳይሆኑ በዚህም በኩል ደግሞ ገብቷል በተለይ እኔ ጀስቲስ ምለው መሰለ አንዳንድ ጊዜ ተጎዳ ሊጎዳ ይችላል ብለን ምን ገምተውን ሰው ዲፌንድ ለማድረግ መጣር አለበት ለምሳሌ እኔ አሁን ትግራይ አካባቢ ያለው ሰው ፓርት ኦፍ ይሄ ሲስተም እንደሆነ እንዲሰማው ስራ መስራት አለበት
እኛም እንደ አክቲቭ አንጀሎች ማገል ከሆነም አገር ልንገነባ አንችልም። ይሄንን ነገር ግን አሁን የዚህ ዘመን ወርቋል፣ ስለዚህ እንኛው እንደዚህ እናድርግም የሚልን አካል መዋጋት አንዱ ፓርት ኦፍ ዘ እዚ ላይ እንደ ህዝብ የነበረው አዎ በጣም ብዙ ነው የተጠራቀመው። አዎ በዛ ላይ በጣም ሲሪየስ ሆነ። እኔ እኮ ተጨነኩኝ የተጣላን ይመስለኝ። ኤኒዌይ ከትግራይ ካላችሁ ታንስ ጋር ሌላ ለመጨመር የምፈልገው ነገር ምንድነው? ያኔ ስርዓቱ ሳይቀየር በፊት እና አብይ ሳይመጡ በፊት ማለት ነው ከትግራይ ኢህአዴግን ጄኔራሊ ተቃውመው ታስረው የሚመጡ ልጆች ነበሩ። አዲስ አበባ ላይ ታስረው ይመጣሉ። ከዛ በኋላ ግን እስረኛ ጠያቂ የላቸውም። እስር ቤት ውስጥ እንደ ሰላይ ይታያሉ። አንተስ ብትሆን ያው አይደለ ሆይ ማልኮ ነው አይነት ንግግሮች ይደረጉባቸዋል። ስለዚህ ይሄ ልጅ ሲወጣ ዴፊኒትሊ ቢቀየር ለምን ይገርመኛል? እየገፋ ነው እኮ ነው። ይሄ ራሱ ጥፋት ነው። ሁለት ጥፋት ነው የሚታየኝ። አንድ በትግራይ ህዝብ ስም የሚነግዱ ትግሬ ነኝ በሚል መታወቂያ ለትግራይ ህዝብ ጠበቃ የቆሙ የሚያስመስሉ ግን ያልቆሙ አክቲቪስቶች አሉ። ልክ ጌታቸው ጌታቸው አሰፋ ሊያስ የትግራይ ህዝብ እንደሚያዝ ነገር አድርገው ሊያወሩል ይፈልጋሉ። የትግራይ ህዝብ ከጌታቸው አሰፋ ጋር እኮ ሰው ሲገርፍ አልኖረም። እንግዳ ሲቀበልና አክብሮ ሲኖር ነው የኖረው። ገብቶሃል? ልክ ጌታቸው ሊያስ የትግራይ ህዝብ እንደሚያዝ አትስታደርግ፣ ጥፋቱንም ልታሸክመው እየሞከርክ ነው። ይሄ ደግሞ ፌር አይደለም። ሁለተኛው ነገር ደግሞ የሌላው አካባቢ ሰውም ደግሞ የትግራይ ህዝብን ጠቅላላ እንደ ጠላት የሚያደርገው ነገር ፌር አይደለም። ባለፈው አሁን ኢሳያስ የመጣ ጊዜ አንዳንድ አካባቢዎች ላይ ተይዞ የተወጣው መፈክር በጣም አሳፋሪ ነበረ። ኢሳያስ ህወሓትን ቀብረኝ ሲጀመር፣ ኢሳያስ በሀገራችን ጉዳይ የሚያገባው ነገር የለም። እንደ አንድ የጎረቤት ሀገር ፕሬዚደንት ነው የሚመጣው። ሲቀጥል እዚህ ድረስ የወጣ ጥላቻ አስፈላጊም አይደለም። ሌላው ዋናው ርዕሴ እዚህ ጋር ምን ልነበር የፈለግኩት ስለ ይቅርታ ናፍቀው ነው ማውራት የምፈልገው። ቅድም ኢብሮ ሲል ነበር ሲስተም ነው እያፈረሰ ያለው ብለሃል፣ እና ልክ ኮንፊደንሱን ገምቶ ሲጨርስ ነው ሲስተም ማፍረስ የጀመረው ማለት ድሮት እዚህ ልሃል። ገና አብይ ስልጣን ላይ እንደመጣ ስናወራ ኦፍ ዘ ሪከርድ ነበራችሁ ሁላችሁም አይ ቲንክ። እና አብይ ለጊዜው ያለው ሀብቱ ህዝቡ ነው። ለዛ ነው በጣም ፖፑሊስት የሚመስሉ እርምጃዎች የሚወስደው። ህዝቡ ላይ ታማኝነት፣ ህዝቡ ምንም እንደሚከፍልለት እርግጠኛ መሆን ያስፈልገዋል የሆነ እርምጃዎች ከመራመዱ በፊት አይነት ነገሮች እያልን ነበር አይደል? ስለዚህ ሲስተሙን ማፍረስ ጀመረ። ሲስተሙን ለማፍረስ ሲጀምር የይቅርታና የፍትሁ ኬዝ ይነሳል። እና እሱ ላይ ትዝ የሚለኝ ኤግዛምፕል ምንድን ነው? ባለፈው የማንዴላ ባዮግራፊ እያነበብኩኝ ነበር እና ኔልሰን ማንዴላ ስልጣን ላይ ሲመጡ የይቅርታ ቨርዥንን ነበር የተከተሉት። ይቅር እንበል እንለፍ። ከዛ ዚምባብዌ ላይ ደግሞ ነበረ ከኮሎናይዜሽን መጡ። ሙጋቤን ታውቃላችሁ፣ በጣም ሀርሽ እርምጃዎች ነው የሚወስደው፣ የነጮቹ መሬት ይነጥቃል ምናምናምና ይሄ በሌማኑ ህዝብ ሙጋቤ በጣም ይወደዳል በሰዓቱ። ማንዴላ በይቅርታ ነበር የተመሰረተው። እና ምን ነበር የሚፈጠረው? አንብባችሁት ከሆነ አላውቅም፣ ተመልካቾችም አንብቦት ከሆነ ማንዴላን እጅግ በጣም አድርገው የሚጠሉ ጥቁሮች ነበሩ። ማንዴላ የነጮቹ አገልጋይ እንደሆነ፣ እነሱን እያስጠቃቸው እንደሆነ ኢቭን የኤኤንሲ ቢሮዎች የማንዴላ ፓርቲ ቢሮዎች የተቃጠሉባቸው ቦታዎች ነበሩ። የማንዴላ ምክትሎች አታክ የተደረጉባቸው ቦታዎች ነበሩ። ለምንድነው ከቀድሞ ባለቤት ወይ ማንዴላ ጋር እንኳን ብትሰሩ? ስለዚህ ጄኔራሊ እሱ ውስጥ አልገባም። ምን ልፈልጌ ነው? ይሄ በጄኔራል ህዝቡ በይቅርታ የምታልፋቸው ጊዜዎች ተቃውሞ ቢኖራቸው እንዳስጠቂ ብትታሰብ ለፍትህ ግድ እንዳልሰጠህ ብትታይ ሂስቶሪካሊ አዲስ ነገር አይደለም። እኛ ለምሳሌ ከውጭ ሆነን የምናየው ማንዴላን እንደ ሁሌ ጀግና እንደታየ ሰው እናያለን። ግን በጣም ፍዳውን በልቷል ይቅርታ ስላስቀደመ። በነገራችን ላይ የሆነ ፌስቡክ ላይ ሽ ይመስለኛል ስለ ማንዴላ የሆነ ኔጌቲቭ ነገር ተጽፎ ለመጀመሪያ ጊዜ ነው እኔ ማንዴላ ተወቅሶ የሚያውቁላ አይመስለኝም። በጣም ብዙ አለ ማንዴላ ምናምን የሚል ሳይ በቃ ቀጥታ ጉግል ነው የገባሁት። እኔ ማንዴላም ላይ ተቃውሞ የሚያነሱ ሰዎች አሉ። በጣም ነበር ሾክ ያደረገኝ። እና ምን ልፈልጌ ነው ግን ይቅርታን ማስቀደሙ ሳውዝ አፍሪካን ኦፍኮርስ ኢንተርናል አረው እንዴ አንዴ ላራ እኔ ነው ምን ልፈልጌ ነው እንደ ሀገር ግን ሳውዝ አፍሪካ ፋንክሽን አላረገችም ወይ?
እንደ ሀገር ሰርቫይቭ አላረገችም። ኦፍ ኮርስ ኢንተርናል ክራይሞች አሉ በጣም ብዙ። እሱን ከማህበረሰብ ግንባታ ጋር ከስለምዋና ምናምን ልናስይዘው እንችላለን። ግን ቢያንስ ቢያንስ ሳውዝ አፍሪካ በረሃብ የሆነ ሰው ሞተባት ተብሎ ሲለመን አሰማንም። ከዛ በኋላ አገሪቷ ፋንክሽን አድርጋለች። ከባድ ችግር የለም እያልኩ አይደለም፣ ኢንተርናል ክራይሞች አሉ እያልኩኝ ነው እኮ። ግን መጀመሪያ አረጋግቶ መቀጠሉ ልክ ነበር። ትልቅ የሚነሳው ሳውዝ አፍሪካ ላይ እስካሁን ድረስ የነጮች ዶሚናንስ አለ ኢኮኖሚውን እንዳስቀጠለ ነው። እና ለዚህም ደግሞ ፓርቲ ከዚህም ፖይንት ከፍትህም አንጻር ስለሚያስ ይሮ ጀምሬው ነበር እኮ እዚህ ጋር ዚምባብዌ ላይ ለምሳሌ ፍትህ ለመስጠት ተሞከረ፣ ግን ዚምባብዌ ሳዋጣት ወይ ዚምባብዌ ገብታ ልክ ነሽ። እኔ ኮምፕሌክስነቱን እረዳለሁ። የዚምባብዌ እና የደቡብ አፍሪካ ኬዝ ሁለት ተቃራኒ ነገሮች ተሞክረው ሁለቱም ግን ፌል አድርገዋል ነው አሁን ጥያቄ። ስለዚህ የሆነ መሀል ላይ የሆነ መንገድ መሞከር አለብን። የኔ ሀሳብ ግን ምንድን ነው፣ ኖርማሊ የፍትህ ስርዓቱ ባለፉት 27 ዓመታት ኮረፕት እንደነበረ ለሆነ አካል ብቻ ተገዥ የነበረ የፍትህ ስርዓት እንደሆነ ሁላችንም እንስማማለን። ስለዚህ ይሄ ፍትህ ስርዓት ሳይለወጥ ፍትህ ይከበራል ብለን አናምንም እና ቀጥታ ወደ ፍትህ ሊኬድ አይቻልም። አትሊስት የመጀመሪያው ስቴፕ መሆን ያለበት ህዝብ የሚያምነው ትረስት የሚያደርገው የፍትህ ስርዓት መገንባት አለበት። ይሄ ደግሞ ጊዜ የሚፈልግ ነገር ነው። ባለፉት 6 ዓመታት ህዝብ ትረስት ሊያደርገው የሚችል የፍትህ ስርዓት የመገንባት ስራዎች ሙሉ ለሙሉ ተሰርተዋል ባይባልም እየተሰሩ ነበር። 6 ወራት ባለፉት 6 ወራት ጥሩ ጥሩ የሚባሉ ህዝብ ትረስት የሚያደርጋቸው ለፍትህ ሲታገሉ የነበሩ ሰዎች ተሹመዋል፣ ከፖለቲካ ነፃ የሆኑ ማለት ነው። ስለዚህ አትሊስት የፍትህ ስርዓቱ ህዝብ በሚያምነው መልኩ ወይም ደግሞ ፍትሃዊ በሆነ መልኩ ሳይገነባ ፍትህ እናመጣለን ተብሎ ቢኬድ ሌላ ኢንጀስቲስ ነበር የምንፈጥረው። ኢንጀስቲስን ለማስተካከል ሌላ ኢንጀስቲስ ነበር የምንፈጥረው። ስለዚህ የመጀመሪያው ስቴፕ የፍትህ ስርዓቱን ማስተካከል ነበር እና በዛ ሂደት አልፈናል ብዬ አስባለሁ። እና ይሄ የፍትህ ሂደቱን ማዘግየቱ ተገቢና ትክክለኛ ነው ብዬ የምመከራከረው ከዚህ አንጻር ነው። ሌላ ማንሳት የምፈልገው እዚህ ጋር እናንተም እንድታነሱት የምፈልገው ነገር አሁን እየተደረገው ባለው የለውጥ ሂደት ላይ የትግራይ ክልልን ሚና የሚያኮስሱ ተግባራት በሁለት አቅጣጫ አሉ። አንደኛው የትግራይን ህዝብ እንወክላለን ብለው የሚንቀሳቀሱ አክቲቪስቶች ትግራይ ተጠቃሚነት ነገር ነው አሁን ተብሎ እንዲለይ ስለሚፈልግ እንደዚህ አይነት አክቲቪስቶች አሉ። በዛኛው በኩል ደግሞ ሙሉ ለሙሉ ህዝቡ ሌብል የሚያደርጉ ነገሮች አሉ። አሁን ላይ ተያዙ የሚባሉ ቁልፍ ቁልፍ ሰዎችን በመያዙ ሂደት ረገድ የክልላዊ የትግራይ ክልል መስተዳደር የተጫወተው ሚና ትልቅ የሚባል ሚና ነው። የክልሉ መስተዳደር ዶክተር ደብረጽዮንም የሰጡትን መግለጫ እናስታውሰው ነገር ነው። ማንም ሰርቆ ወንጀል ሰርቶ ትግራይ ክልል ውስጥ ሊደበቅ አይችልም የሚል ነገር የሰጡት እና ይህ ሂደት ለሀገሪቷ የፍትህ ግንባታ ሂደት፣ ለሀገሪቷ የኔሽን ቢውልዲንግ ሂደት ሊኖረው የሚችለው እንድምታና ጥቅም ምን ይመስላል፣ በተለይ ደግሞ እየተፈጠረ የነበረ ፖላራይዜሽን ነበረ፣ የትግራይ ክልል የለውጡ አካል አይደለም፣ የትግራይ ክልል አልተደመረም አይነት አስተሳሰቦች አሉና ይህንን አስተሳሰብ ከማጥበብና ፖላራይዜሽኑን ከማርገብ አንጻር ይህ ሂደት በተለይ ደግሞ የደብረ ጽዮን ድርጊቶችና ንግግሮች ምን አይነት ሚናዎች ወይም ምን አይነት አንደምታ ይኖረዋል የሚለውን እንድናየው። ይሮን መጨረሻ ላይ ከጀመረ እኔ ልጀምር ችግር አለ ብዬ አስባለሁ። እኔም በተለይ የትግራይ የሆኑ ማለት የዘር ጥላቻ የሚሰብኩ ሰዎች ሁሉ ማህበረሰብ ውስጥ አሉ እና ከሞላ ጎደል የትግራይን ማህበረሰብ በሁለት በኩል እንዲጣድ ማድረግ የሚፈልጉ ሰዎች በዚህ በኩል ህዝቡን የመግፋትና ወደ ህወሓት ግድ መግፋ ወደ ህወሓት የመግፋት ነገር አለ። በዛ በኩል ያሉት ደግሞ እንደገና ይገፉታል እና በመሀል ሆኖ በጣም ዳይለማ ውስጥ የመግባት ነገር አለ። እንደዛም ሆኖ ግን እስከዛሬም የነበረው ሂደት ቢሆን ሙሉ በሙሉ ትግራይን ሳያሳትፍ እዚህ ደረጃ ይደርሳል ብዬ አላምንም። ከዛ ውጭ ደግሞ ኢሞራል የሆኑ የሌብል የማድረግ ህዝብን የመፈረጅ እና ወደ ዳር የመግፋት አካሄድ በምንም መልኩ እኔ የምቀበለው አይደለም። ትግራይን ያገለለ ኢትዮጵያ አይደለም። ትልቅ እንትን ነው። ባለፉት በተለይ ባለፈው የትግል ዓመታትም በምንም ትግራይ ኢትዮጵያ ውስጥ በፍጹም ሊነቀል የማይችል በሁኔታ ነው የተተከለው እና በምን ታምር እኔ ትግራይን ያገለለች ኢትዮጵያ አትጥምሽ። ያንቺ ሀሳብ እንስማ። የኔ ሀሳብ ምን መሰለ፣ ስለ ዶክተር ደብረጽዮን ሲወራ
ያስ ደስ ከማን ተወልኩ አትጂ ነበር መባለው ለዚህ ነው ሁሌና ምድራ ማለት ፈለኩት ስለ ደብረጽዮን ስናወራ ለምሳሌ አማራ ክልል ላይ ከዛው ከውስጥ የመጡ ሰዎች አሉ ኢህአዴግ የነበሩ ኦሮሚያ ውስጥ ከውስጥ የመጡ ሰዎች አሉ ትግራይ ውስጥ ከውስጥ የመጡ ሰዎች አሉ ታሁን ላይ እና ያለፈው ነገር ማውራት እንደዚህ እንደዚህ አጥፍቷል ምናምን ማለት ኦሬዲ ትተነዋል አለን አይደለ ከጀርባ ስለዚህ ልክ ደብረጽዮን የሆነ ነገር ሲናገር ግን የማግነን ነገር አያለሁኝ የሆነ ጊዜ ላይ መቀሌ ላይ ምን ብለው ተናገሩ ወይ ተከባብረን ተፈቃቅረን እንኖራለን ካልሆነ አገሪቷ ትበታተናለች አይነት ነገር አሉ። በጣም ተቀወጠ ሶሻል ሚዲያ ላይ አገር ሊበትን የሚፈልጋል ነው አይ አንደርስታንድ ሂውመር እረዳለሁ ቀልድ ምናምን እረዳለሁ ኖ ፕሮብለም ግን ሲሪየስሊ ራሱ ሰውየውን አገር በትናለሁ እንዳለ ነገር ተደረገ። ከዛ በኋላ ሌሎች ክልሎች ላይ አይ ቲንክ ጆሃርን ጨምሮ ወይ በስርዓት እንኖራለን ወይ ደግሞ እንደ ሀገር ተስፋ የለንም ሲባል የስ ልክ ነው ይባላልና ደብል ስታንዳርድ አይደለም ወይ ይሄ ነገር የሆነ ነገር ከአንድ ከትግሬ ሲመጣ ለምንድን ነው እንደዚህ ሁሌ በኔጌቲቭ እንዲታይ የሚደረገው አንደኛ ደረጃ ጥያቄ ሁለተኛ ደረጃ ደግሞ አሁንም እንደግመው የትግራይ አክቲቪስት ነኝ የሚሉት ልጆች አብዛኞቹ ይሄ ምናቃቸው ድሮ ነገሌን እየጠቆሙ ሲያስገርፉ የነበሩ አይነቶቹ ልጆች ማለት ነው ዛሬ ላይ ደርሰው ደግሞ የትግራይ ህዝብ ተበቀው ነው ያኔ ለትግራይ ህዝብ ሲቆሙ አላየንም የትግራይ ገበሬ በጣም እየታረዘ ነው እየተራበ ነው ተቸግሯል ብለው ለትግራይ ህዝብ ሲቆሙ አላየናቸው ልክ ዛሬ ላይ ግን ተነስተው ክሪቲካል ታይም ላይ የትግራይ ህዝብ ተበቃ ሆነው እናያቸዋለን ኢቭን የሆነ ትዊት ነበር አይታችሁ ከሆነ ሪፕላዮቹን ያየው በጣም ስዝናና ነበር የትግራይ ህዝብ ላይ ጦርነት ታውጇል እንደዚህ ወንድሞቻችን ኑ አብግዙ ታየቻው ወንድሞቻችን ኑ አብግዙ አይነት ጥሪ ሲያደርግ ነበርና እስከዛሬ የት ነበሩ ለትግራይ ህዝብ አንዴም ሲከራከሩ አላየንም በኢሃዲግ ያኔ በጣም ኮራፕት ሲስተም በሜቴክ ሚሊዮኖች እየተመዘበረ የትግራይ ገበሬ ግን በረሃብና በርዛት መከራውን ሲበላ ለትግራይ ህዝብ ሲቆም አላየንም ስለዚህ እኔ እነዚህ ሰዎች ሌቦች ነው ብላቸው ራሳቸው ራሱ አንድ ሌባ ናቸው ራሳቸው ለማትረፍ ነው ይሄንን የሚፍጨረጨሩት ምክንያቱም ህዝብ ነው መደበቂያ ህዝብ ከሌለ ብቻህን ነህ ምንም ትከላከልበት ነገር የለምና መደበቂያ ፍለጋ እንደሚሯሯጡ ሰዎች ነው ማለት ነው ሌላው ደግሞ ሁለተኛው የሚታየን ችግር ደግሞ በተቃራኒው ላይ ደግሞ የትግሬን ህዝብ ሁሉ ጥቅልል አድርገን ሰድባለን ለምሳሌ እኔ የሆነ ሰው ሙስሊሞቹ ማለት እንዲናቸው ቢለኝ ራሴን እንደ አንድ ሙስሊም ሳይ የሆነ ያህል መፍራት አይቀርም እንዴ እኚህ ሰዎች እኔን ማጥፋት ይፈልጋሉ እንዴ ብለህ መፍራት አይቀርም ወይ እንደ አዲስ አበባ ልጅ የአዲስ አበባ ልጆች እንዲናችሁ ባል እንዴ የአዲስ አበባ ልጅ ሊያጠፉኝ ነው እንዴ ብዬ ዲፌንድ አደርግሻለሁ ወደሚለኝ ሰው ልጠጋ እችላለሁ ወይ ሴቶች እንደዚህ ሁላችንም ሴንሲቲቭ የሆንባቸው ነገሮች አሉና በሌላው ህዝብም በሁሉም አይደለም በጥቂቶች ነው ይሄ ልክ እንደ አክቲቪስቶቹ በጥቂቶች የሚካሄደው ነገር ልክ አይመስለኝም ስለዚህ ኔሽን ቢልዲንጋችን ላይ በጣም ከፍተኛ ኢፌክት ይኖረዋል ፌደራሊዝሙን ኦልሞስት ኢትኒክ ይሁን ሪጂናል ይሁን ምናምን እሱ ሌላ ዲስከሽን ነው ሌላ ጊዜ ዲስከስ ማድረግ እንችላለን ግን እንደ አንድ ሀገር በጣም ብዙ አይነት ህዝቦች እንዳሏት ሀገር በፌደራሊዝም መተዳደር መፍትያችን ይመስለኛል ከዛ መጨፍለቅ ይፈልጋል የሆነ አካል ይመጣና የትግራይ ህዝብን ኤሊያን አርጎ ይስልልሃል ከዛ ምን አልባት ኢትዮጵያን ሙስሊምን ኤሊያን አርጎ ይስልልሃል ከዛ ወይ ሌላ ብሔረሰቦችን ከዛ በኋላ ብቻኛ የኢትዮጵያን ዩኒቲ ጠባቂ እኔ ነኝ ሌሎቹ ግን ሀገር አፍራሽ ናቸው ይሄም ሌላ ሀገር ማፍረስ ነው እንደምን እንደ ሌላ እንደ ተጨማሪ ነገር አላየው እዚህ ጋር የምጠቅሰው የመጨረሻው ነገር ደግሞ ምንድነው ሁላችንም ጋር ደግሞ ባያዝ አለ የኔ ምን ነው አካል ሲያጠፋ ምን ለጎማት ነገር አለች የሆነ ለጠላት አሳልፍ ያልሰጠውም የምትባል ስትራቴጂ አለች እንደገና የራሳችን አካል ሲሆን ኤክስኪውዝ የመስጠት እና በቃ ፍትህ ዘር የለውም ጾታ የለውም ብሔር የለውም አገር የለውም ብለን ያጠፉ ሰዎችን ሲያጠፉ ማመን ብንችል የሆነ ተስፋ ያለን ይመስለኛል የራሳችን ምናልባት ዲሞክራሲ ራሱ የሚፈጥረው ነገር ይሄ ተጠያቂነት የተስተካከለ የፍትህ ስርዓት ሲኖር እነዚህ ነገሮች እነዚህ ባህሪዎች የበለጠ እየዳበሩ ይመጣሉ አሁን ግን አገሪቷ ገና የማንነቱን የጭቆናውን የምኑን ጥያቄ ገና በጣም ያልተሰሩ በርካታ የቤት ስራዎች አሉ እና ግራ የምነው ዝም ዝም እና በራሱ ተግራይዝ በእውነት በኩል ሳንቱ ያልተሰሩ የቤት ስራዎቻችን በጣም ስላሉ እኒህ ባህሪዎች ገና ለመዳበር ብዙ ይቀራቸዋል ብዬ አስባለሁ። የራስን እንትኔ ማለት የራስ አካል ሲያጠፋ የመከራከር
ዲፌንድ ማድረግ የሌሎች ላይ ደግሞ ማጋነን ጥፋት ነው ማጋነን ማለት ነው። ኢብሮስኪ ላውራ በተለይ ዋናነት ይሄ ጉዳይ በጣም ኮምፕሌክስ ነው ባይ ዘ ወይ እንደምናየው ስቲያው ሰብስብ አይ ቀላል አይደለም። ምክንያቱም የህዋት ታሪክ በራሱ አንድም ህዋትን ከትግራይ ህዝብ ነጥለን ማየት አግባብ ነው በተለይ ኔጌቲቭ ኔጌቲቭ ስናወራ። ምክንያቱም ነገር ግን ህዋት ትግራይ ውስጥ ግን የራሱ ቤዝ ግን አለው። ይሄ ዝም ብሎ በቃ ትግራይና ህዋት እንደዚህ ተብሎ ለነሱ ህዋት ውስጥ ያሉ ሰዎች ከማንኛውም ድርጅቶች የበለጠ ትልቅ ችግር ውስጥ የሚወርቁት በዚህ ይመስለኛል። ለምን አነሰም በዛም ህዋት ኦሪጅናሉ ህዋት ነው አገርን ያዘው እነሆ ሆዲድ ምናምን ግን በሱ ጥፍጥፍ አድርጎ የተሰሩ ናቸው በፊት ማለት ነው። እሱ እኮ ነው ቆያ አሁን ምንድነው በኋላ ላይ ድረሳው ምንድነው ህዋት የኡነት የትግራይን ህዝብ ጥያቄ ይዞ አልተነሳም ወይ የሚልም ነገር አለኝ። ምክንያቱም ኡነቶች አሉ ያንዳንዱ ቦታ እኮ እንትን አይደለም ዝም ብሎ አንድ ድርጅት ዝም ብሎ ሁሉ ነገሩ ውሸት አይሆንም ሁሉ ነገሩ መጥፎ አይሆንም። ግን ሁሉ ቀን ድርጅቱ ውስጥ ገብቷል። አሁን እንግዲህ ዳይሌማ ውስጥ ነን እኛ በሁሉም ነገር በጥላቻ ስለምናወራ ኮምፕሌክስ የሆኑ ነገሮች ላይ እንቸገራለን ይመስለኛልና ህዋት የራሱ ቤዝ ያለው ድርጅት ነው ትግራይ ውስጥ። ነገር ግን ህዋትን ባለፉት 27 አመት የተቆጣጠሩ ሰዎች እጅግ ኮራፕት መሆናቸው ይሄንን ሙቭመንት እንደው አንዳንድ ጊዜ ወደ ፋሽስትነት ሙቭመንት የለወጡት መሆናቸው ከዚህ በኋላ ግን ይሄንን ነገር የመለወጥ መብት ግን ማን ያለው? ትግራይ ውስጥ ህዋት በዛችን ነው የሚሉ ሰዎች የእውነት ካሉ ለብነቱ የኛ አይደለም ግን ህዋት ግን ታሪካችን ነው ካሉ ግን እኔ አሁንም ቢሆን ይሄ ድርጅት ለብነቱን ምኑን ያመጣብን ጥቂቶች ናቸው ካሉ እነሱ ናቸው እንግዲህ ሊፈቀድላቸው የሚገባ። እነዚህ ደብረጽዮን እንግዲህ እንደ ደብረጽዮን እንግዲህ አንዳንድ ጊዜ ስለ ዶክተር ደብረጽዮን የተለያየ አመለካከት ነው ያሉት። አዲስ አበባ ሲመጡ ይደመራሉ መቀሌ ሲሄዱ ይቀነሳሉ ይሏቸዋል። ገብቷል አባ ምንድነው እዛው እነተኛ የሆነ ፓወር ያለው ማን ነው? ማን ነው ጌታቸው አሰፋን ማዕከላዊ ኮሚቴ አድርጎ ያመጣ? ብዙ ነገር አለ ማለት ብዙ መጥራት ነው ነገር በጣም ኮምፕሊኬትድ የሆነ ነገሮች አሉ። አንደኛ እሱ ነው ትልቁ ነገር። ግን አሁን ለህዋት ሳይሆን መታገል ያለብን የትግራይ ህዝብ እንደ ትግራይ ህዝብ ግን መገለል እንደሌለበት ብቻ ሳይሆን ትግራይ ህዝብ ላይ የሚደረግ ማንኛውም አይነት ይሄ ባራድነት በዘዴም ይሄ አጉላላ አላላ አንዳንድ ሰው ይመጣና በጣም እኛኮ የትግራይ ህዝብ እንወዳለና ይሄ አይደለም እውነተኝነት ያስፈልጋል። ገብቷል አባባ ላይ ዝም ብሎ መፎጋገር ሳይሆን እውነትም የትግራይ ህዝብ እንደ ትግራይ ህዝብ ለመቀበል ዝግጁ ያልሆኑ ሰዎች አሉ። ከዛ ውጪ ባለፉት 27 አመታት በትግራይና በአማራ ክልል መካከል የተፈጠሩ ችግሮች በህዝብ መካከል ችግር ፈጥረዋል። ለምሳሌ አሁን ለምሳሌ የዚህ እንትን ምንድነው የራያ የወልቃይት ጥያቄ የቅማንት አማራ ውስጥ ነው ግን የዚህ የራያና የወልቃይት ግን በትግራይና በአማራ ክልሎች መካከል የፈጠረው ነገር አለ። አንድ ሰው ለምሳሌ አንድ ትግሬ የሆነ ሰው ወልቃይት የትግሬ ነች ሲል ዘረኝነት ነው ወይስ ደግሞ ምንድነው? እነዚህ ነገሮች በጣም ኮምፕሊኬትድ ናቸው። ዋናው ነገር ግን ኢትዮጵያ ውስጥ አሁንም ቢሆን የወልቃይትና የዚያ አካባቢ ህዝብ ነው እንጂ መወሰን ያለበት የትግራይም ክልል ሊሆን አይችልም የአማራም ክልል ሊሆን አይችልም። ገብቷል አባባሌ? ያንዳንዳችን ስለ ከዛ ውጪ
ህዋት እንደ ህዋትነት የሚያዋጣው ምንድነው? ለምሳሌ ኢህአዲግ ራሱ የሚያዋጣው ምንድነው? ኢህአዲግ መፍረስ አለበት የለበትም? ማን ነው የሚወስነው? ኢህአዲጎቹ ናቸው የሚወስኑት። ህዝብ ነው እንጂ ነገር ግን ህዝብ ማለት ምርጫ እየመጣ ስለሆነ መምረጣችን አይገባም። አይመረጡማ ግን ድርጅቱ ግን ማንንም ማፍረስ አይችልም። ከራሳቸው ከውስጥ ነው ኢህአዲግ እስከምን ድረስ። ለምሳሌ እኔ አንዱ ጥያቄ የሚሆነው ህዋትና ሌሎቹ በጣም እየተራራቁ ነው። እንዴት ነው አብረው ኢህአዲግ ሆነው እስከመቼ ነው የሚቀጥሉት የሚለው ነገር ራሱ ለህዋት ራሱ ማለት ነው ጥያቄ መሆን ያለበት ይመስለኛል። እሱ እንደዚህ ተራርቆ ከነሱ ለምሳሌ ያው ህዋት ምሽግ ውስጥ ነው ያለ፣ ትግራይ ክልል ምሽግ ውስጥ ነው ያለ። ትግራይ ክልል ራሱ ምሽግ ውስጥ መግባቱ እዛ ሶሻል ቤዝ እንዳለው እኮ ያሳያል። ማለት ዝም ብለን በቃ ህዋትና የትግራይ ህዝብ ይለያያሉ ብቻ የምንለው ነገር እንዳይሆን እፈራለሁ። ምክንያቱም ሶሻል ቤዝ ያላቸው ይመስላል። ምናልባት አሁን እንደምን ባላነሳ ነው እና በተለይ አሁን እየተወሰኑ ያሉ እርምጃዎች በዚህ እርምጃ ላይ ወይም በእነዚህ ክስተቶች ላይ ደግሞ የትግራይ ክልል በዋናነት መስተዳደሩ ንቁ ተሳታፊ ተባባሪ መሆናቸው ወደፊት ለምንገነባው ሀገር እንዲሁም ደግሞ ህዝብ የሚተማመንበት ፍትሃዊ ስርዓት ምን አይነት ኢምፕሊኬሽን ይኖረዋል? ግን ናቸው ማለት ሙሉ ለሙሉ ለምሳሌ ባይተባበሩ እኮ እነዚህ ሰዎች ይታሰሩ ነበር። ግን ሴሌክቲቭ እንዳይሆን ያመጣራለው አይደለም ሊያመልጡ ሲሉ መሰለኝ የተያዙት። አይደለም ለምሳሌ አቶ ክንፈ ካየ የታሰሩ ወይ ብቻ ነበር ሳይሆን እና ለስድስት ወር ምን መለስ እንጂ እና ብይም እኮ ይመጡ ነበር ወይ ገባ ያሲ ቢሮው ውስጥ እኮ እንገባ ነበር። አዎ ግን ያ የሆኑ ጥሩ ሰዎች አሉ ማለት ነው። ኖ አሉ አሉ። ብቻ ሳይሆን ሰዎቹ መጥፋት የጀመሩትም እኮ የሚደብቃቸው መንግስት ስላላገኘም የትግራይ መንግስት ይከልልናል ይደብቀናል ብለው ያሉ እኮ ግን እሱ ኢትስ ቱ ኤርሊ እስከምን ድረስ ነው የሚሄደው መሰለህ? አንዳንድ ጊዜ መስዋዕትነት የምታደርገው የሆነ ሳክሪፋይስ የምታደርጊው እኮ የሆነ አካል ሊኖር ይችላል። እስከምን ድረስ ነው እነ ዶክተር ደብረጽዮን የሚሄዱት የሚለው ለምሳሌ ኃይላቸውስ ምን ያህል ነው? እንግዲህ ለምሳሌ አሁን የተያዙት ሰውዬ ምን ያህል ነው እዛ ውስጥ የእርስ በርሳቸው ሽኩቻ ነው ወይስ ደሞ ገብታ ብዙ ነገር አለ ፖለቲክስ ውስጥ? ስለዚህ ሳክሪፋይስ ተደርገውም ሊሆን ይችላል። ትሬንዱ ግን ነገር ይመስለኛል። ቢያንስ ግን ሰዎች መደበቂያ ብለው ያዙት የሆነ ቦታ እንኳን ኖሮ ያ ነገር እየተሸረሸረ ነው። እሱ ልክ ነው። እሱ ግን የሴንትራል መንግስቱ ኃይል ይወስነዋል። ሁለተኛ ደግሞ አሁን ለምሳሌ እየተባለ ያለ አለ የአቶ ጌታቸው አሰፋ ጉዳይ አለ። ለምሳሌ እሱ ትልቅ ቴስት ነው ለትግራይ ክልል ገብቷል አባባሌ። ሌሎችም ሰዎች አሉ የሚፈለጉ ሰዎች። እነዚህን ሁሉ ሰዎች ህዋት እስከ የትኛው ጥግ ድረስ ሄዶ ነው ያንን ምሽግ ማፍረስ የሚችለው? ሌላው የማዕከላዊ መንግስቱስ ምን ያህል ነው ጥያቄ የሚያቀርበው? አባባሌ ገብቷል ባላንስ ኦፍ ፓወሩ ምን ያህል ነው? አሁንም ተስተካክሏል እያልኩ አይደለም፣ ግን ትሬንዱ ግን እየተቀየረ እንደሆነ ትሬንዱ ፑሽ ማድረግ ግን ያስፈልጋል። አንዳንዴ አይ በቃ ትግራይ ውስጥ አልቋል ካልክ እኮ እንትን ፑሽ ግን መደረግ አለበት። አዎ በጣም ጭልጥ ያለ አናርኪ በደንብ። እሱ ብቻ አይደለም ሌላ ክልል ውስጥ እሱ ብቻ አይደለም እንዲወደዱ ብለው አንቺ በዚህ በድምጻችን ይሰማ ጊዜ አንድ ሰው በቴሌቪዥን ወጥቶ መንግስት አንተ ከሆነ እነዚህን ዋህብዮች ነው ስራ እያስገባቸው በየመስሪያ ቤቱ አለ እኮ አታባርም ብሎ ኮፍያ አድርጎ ሙስሊም ነው እንግዲህ ሙስሊሞች ማለት በለው ማለት ሙስሊሞች ከስራ ይባረሩ ብሎ በቴሌቪዥን ቀርቦ የሚወስን በጣም ተወዳጅነት ለማግኘት የሚያደርግ ሙስሊም የተባለ ሰው እኮ ነበር አይደል? ማለት ያንን ስርዓት እኮ ሰርቭ ለማድረግ የተሄደበት መንገድ ራሱ እኮ በጣም ስለዚህ ሌሎች ክልሎች የሉም አይደለም። ነገር ግን ሌሎች ክልሎች ያሉት ግን እንደ ህዋት ጠንካራ የሆነ ድርጅት ኖሯቸው የሚደብቃቸው ኖሮ ያለበት ሁኔታ አናሳ ነው። የእውነቱን እንነጋገር ከተባለ በጣም ኦርጋናይዝድ በሆነ መንገድ መንግስት ፕሮቴክት የሚያደርገው አካል ቢኖር ይሄ ህዋት እውነተኛ ድርጅት ነው። የእውነት
ጨካኝ ድርጅት ሊሆን ግን እውነተኛ ድርጅት ነው። የፌክ ድርጅት አይደለም። እንደ ሌሎቹ እንደ ጠፍጥፎ የሰራ ነው ህወሓት። ህወሓት ቀላል ድርጅት እኮ አይደለም። ይሄንንም እኮ ማፍረስም ማለት ውስጡ ያለውን ነገር ማውጣትም ህወሓት ጋር እኮ መደራደር ሲሪየስ የሆነ ኢንጌጅመንት ይጠይቃል። ሌሎቹ እኮ አሁን ከሌሎቹ እኮ ለውጥ በተሻለ ፍጥነት መጣ እኮ እርስ በርስ እየተጣሉ አንድን መሰላል ተጠቅመው ሁሉም ሊወጡ አይችሉም። ወይ ተራ መፍጠር አለባቸው ወይ ትብብር መፍጠር አለባቸው። አንዱ ከላይ የገፋ አንዱ ከታች ሊሆን ይችላል። የትብብር መንፈስ ካልተፈጠረ ግን አገር በሙሉ የምትተርፍበት የግላችንን ስናስብ እኛ እነሱ የሚባል ካምፕ ውስጥ ተቀምጠን ስንኖር አገራችን ሁልጊዜ ታች ነው የምትቀረው። የፉክክር ቤት ሳይዘጋ ያድራል ይላሉ እኮ አባቶች ሲተርቱ። ፉክክር ለምሳሌ እኔ ዘጋዋለሁ ሲል እኔ ከፍተዋለሁ ምናምን አባቶች አቦሮች አባቶች ጉዳይ ስትሰርቃ እያለ ተቆጡልኝ። ለማንኛውም ግን ለማለት የፈለግኩት ምንድን ነው፣ እኒህ ሰዎች ካልተባበሩ አይሆንም። የግዳቸው መተባበር አለባቸው። እኛም አሁን እየተፈጠረ ያለው የራሳችንን ኮሚኒቲ ብቻ እያያዝን ሁሉም የራሱን ኮሚኒቲ መዳን የራሱን ኮሚኒቲ የበላይነት የሌሎቹ አያገባኝም፣ እነሱን እንዲህ ይሰበሩ እንጂ እነሱ እንዲመቱ እንጂ እንዲህ ከሆንን እኛ ከተጠናከረ እንደዚህ መሆን የለበትም ብዬ አስባለሁ። በጋራ አንድ ላይ መውጣት ካልጀመርን የሚሳካልን አይመስለኝም። አዎ ግን ፖለቲካ ግን አንዳንዴ ይኸውልህ፣ ፖለቲካ ግን ኮምፕሌክስ ነው። ገባ ለበለ ፖለቲካ እንደዚህ እንደምናወራው ቀላል አይደለም። ብዙ ነገሮች አሉ። ዋናው ነገር ምንድን ነው? ፖለቲካ ውስጥ ባላንስ ኦፍ ፓወሩ በትክክለኛ ወደ ትክክለኛ አቅጣጫ እንዲሄድ ጥሩ ሰዎች ከህወሓት ውስጥ እየወጡ ህወሓት ውስጥም ያሉ ጥሩ ሰዎች ጠንካራ የሆነ ቦታ እንዲይዙ ማድረግ፣ ማዕከላዊ መንግስት ውስጥ እንደመጣው አይነት ለውጥ ማለት ነው። ካለዛማ ማሸነፍና መሸነፍ ያለብን ቦታ አለ እኮ። ጥሩ የሆነ አካል ለምሳሌ አንተ የሆኑ ፋክቶች እኮ አሉ። ምንም መካድ የማንችለው ነገር አለ። ተገፋው ያለ ህብረተሰብ አለ፣ የተገፋ ህብረተሰብ አለ፣ በስሙ የተነገደ ማህበረሰብ አለ፣ በስሙ የተበላበት ማህበረሰብ አለ። ገብቷል? እነዚህን ነገሮች በሙሉ ስንይዝ ግን ዋናው ነገር ግን እኔ ነገሮች ኮምፕሌክስ መሆናቸውን አውቀን የትግራይ ክልልም ህወሓትም እስከምንችለው ድረስ እየገፋን ወደ ትክክለኛ መንገድ እንዲመጣ ማድረግ፣ ህወሓትን ግን እንደ አንድ የፖለቲካ ክንፍ ግን ተቀብሎ ራሱን ግን እንዲያጠራ ማድረግ። ከዛ በኋላ እኮ ምርጫ ከመጣ እኮ ለትግራይ ህዝብ መስጠት ነው። የትግራይ ህዝብ ህወሓት ነው የኔ ተወካይ ካለ ምን ታደርገዋለህ? ምንም ማድረግ አይችልም። ወንጀለኛ ከሆነ ግን ፕሬዚዳንት የሚሆን ማለም ለፍርድ ይቀርባል። ፍትህ ላይ ነው የምታተኩረው። ግለሰብ ግን እንደ ፖለቲካ አስተሳሰብ እንደ ፖለቲካ ድርጅት እንደ ፖለቲካ አቋም ግን ህወሓት ሊኖር ይችላል። አረ ሌላ ብዙ የምንወያየው ነገር አለን። አይ ቲንክ የአሁኑ አሁን ያለው ለውጥ በተወሰኑ ስልጣን ላይ ባሉ ሰዎች መልካም ፍቃድ ነው እየተካሄደ ያለው እና ለውጡ ተቋማዊ እንዲሆን ምንድን ነው መደረግ ያለበት የሚለውን ማውራት ያለብን ይመስለኛል። ምናልባት በጣም ሰፊ ርዕስ ስለሆነ ይህንን ካለን እንትን አንጻር ካለን ሰዓት አንጻር ጠበብን በሌላ ጊዜ እንድንመለስበት ቢሆን የተሻለ ብዬ ነው የማስበው። ፐርሰናሊ ኦልሞስት ከአንድ ሰዓት ተኩል በላይ አውርተናል እና አንድ ሰዓት ተኩል አውርተናል። 15 ደቂቃ አካባቢ አንዳንድ ነጥቦችን እናውራ። አሁን እየተወሰዱ ያሉ እርምጃዎች ህዝብ የሚተማመንበት የፍትህ ስርዓት መፍጠር የሚችሉ እርምጃዎች ናቸው ብለን እናስባለን። ምናልባት አንዳንድ ሰዎች እያሰሙት ያለ ቅሬታ አለ። ለምሳሌ ተጠርጣሪዎቹ ተይዘው ሳለ የተሰሩ ዶክመንታሪ ፊልሞች አሉ እና ከፍርድ ሂደት በፊት ተጠርጣሪዎችን ወንጀለኛ የማድረግ ሂደት ነው ብለው በተጠርጣ
ተማሪዎቹም የቀረቡ ቅሬታዎች አሉ። ለብቻችን ታስረናል፣ ከሰው ጋር እንዳንገናኝ ተደርገናል ምናምን የሚሉ ነገሮችም አሉ። በአንድ ጎን ይህንን እናስቀምጣለን። ከዛ ውጭ ደግሞ ህዝቡ ጋር ያለው ደግሞ የሞብ ጀስቲስ ስሜት አለ። ፌስቡክ ላይ ወጥቶ ከፍርድ ቤት በፊት ይፈርድብሃል፣ ኢቨን እርምጃ የተወሰዱባቸው አጋጣሚዎችም እናያለን። እና የሰሞኑ ዴቨሎፕመንት ምናልባት በዛ ትራክ ውስጥ በትክክለኛ ትራክ ውስጥ ይወስደናል። ህዝብ የሚተማመንበት ፍትሐዊ የፍትህ ስርዓት ወደ መገንባት ሂደት ይወስደናል ብላችሁ ታስባላችሁ? እኔ ልጀምር። ፌስቡክ ላይ በዚህ ዙሪያ በጣም ጥሩ ጥሩ ጽሁፎችን አይቻለሁ። ሶሊያናን አስታውሳለሁ፣ በፍቃዱን አስታውሳለሁ፣ አንዱ አለም ብዙ ጥቂት ሰዎች በዚህ ዙሪያ የጻፏቸውን በጣም ጥሩ ስሜት እንዲሰማኝ ያደረጉኝን ጽሁፎች አይቻለሁ። ሳይክሉን ይሄ ዑደቱን ካልቆረጥ ነው የሆነ ቦታ ላይ አናሸንፍም። እስከዛሬ የነበረው የፍትህ ስርዓቱ እጅግ በጣም ተበላሽቶ ህዝብ ሙሉ በሙሉ ተአማኒነት ያጣበት፣ ምንም በፍትህ ስርዓቱ ላይ እምነት ያልነበረበት፣ ሰዎች በጣም የሚጨቆኑበት፣ በቃ ሰውን መበደያ መሳሪያ ሆኖ ነበር እስከዛሬ የነበረው ነገር። ሰዎችን የምርመራ ሳይንስ ሳይሆን ሰዎች ዱላ ነበር የሚያሳምናቸው። መረጃ ማግኛው እንትኑ ሳይንሳዊ የምርምር ስልቶች ሳይሆኑ ዱላ፣ ቶርቸር የመሳሰሉ ነገሮች። እኒህ ነገሮች የሆነ ቦታ ላይ ካልቆሙ መቼም ቢሆን ሰላም አይገኝም። የሆነ ቦታ ላይ መቆም አለበት። ልክ ድሮ ደም መቀባት የሚባል ነገር ታውቃላችሁ? በኢትዮጵያ በተለይ በገጠር ባህል የሆነ ሰው ሲገድል የእሱ ቤተሰብ ይመጣና ለእሱ ይበቀላል። ከዚህኛውም የተገደለበት ደግሞ የሆነ ቀን ይጠብቅና እዚህ ደግሞ ይገላል። እንዲህ ሲገዳደሉ ትውልዶችን እየተሻገረ የሚመጡ የደም መቀባት እንትኖች ነበሩ። እነዛ አሁን መቼ ነው የሚቋረጡት? የሆነው ሰው በቃ እኔ ይቅርታ አድርጌያለሁ ብሎ ዝግት ሲያደርገው ግን ሰንሰለቱ ይቋረጣል። ከዛ በኋላ እንደ ኤሌክትሪክ ገመድ ነው፣ አይሄድም። ከዛ በኋላ ማለፍ አይችልም። እነዚህ ነገሮች ከፍትህ ስርዓታችን ላይ የሆነ ወቅት ላይ ቁርጥ አድርገን ካላቆምናቸው አይቆሙም። ልክ አሁን እነዚህ ድሮች ቶርቸር አድርገዋል እንደዚህ እንትን ተብሏል ብሎ አሁን እነሱ ቶርቸር ከተደረጉ ደግሞ የሆነ ጊዜ ደግሞ ይመጣና አሁን ደግሞ ቶርቸር የተደረጉት ሰዎች ደግሞ ሌላ ቶርቸር አድራጊ ይሆናል። የማያልቅ ዑደት ውስጥ ነው የምንገባው። እና ከዚህ አንጻር እነዛ ጽሁፎች ያልኩት ለምንድን ነው? እስኪ እልካችንን እንትን እልካችንን ትተነው በትክክል የፍትህ ስርዓቱ ሚዛናዊ ሆኖ ለእነዚህ ሰዎች ጠበቃ እንትን ሊሉላቸው ይገባል። ልክ በቃ ህገ መንግስቱ ባስቀመጠው መልኩ ሊያዙ ይገባል የሚል ነገር አንብቤ በጣም እኔ ሳምንቴን ያሳምርልኝ ጽሁፎች ናቸው ብዬ አስባለሁ። ይህንን የሚሉት ሰዎች ደግሞ በስርዓቱ በጣም ብዙ የተጎዱ እንትን ያሉ ብዙ ቶርቸር ስቃይ ያሉ ሰዎች መሆናቸውን ሳስብ ደግሞ ምን ያክል የሚያስፈልገንም የሞራል ምጥቀት ይሄ ነው እንድል ያደርገኛል። እና የሆነ ወቅት ላይ ካልቆረጥ ነው ይሄ ነገር እኒህ ሰዎች ልክ በቃ ነፃ ሆነው እስከ መጨረሻው በቀል የሚባል ነገር ሳይታሰብ ፍትህ ብቻ ህጉ መጽሐፉ ባስቀመጠው መሰረት ብቻ እንትን ማድረግ አለባቸው ነው ብዬ የማስበው። ይህንን ካላደረግን ለሰዎች እኮ አዝነን አይደለም። አሁን እነዛ ሰዎች እኮ ምናልባት ጥፋተኝነታቸው ሲረጋገጥ ብዙ አስቀያሚ ወንጀሎችን የፈጸሙ ናቸዋል። ለእነሱ በማዘን አይደለም ቶርቸር አይደረጉ የምትለው፣ ለእነሱ በማዘን አይደለም ሰብአዊ መብት አይጣስባቸው የምንለው። ለምንድን ነው ውደቱን ለማቆም በቃ የኢትዮጵያ ላይ የቶርቸር ታሪክ እዚህ ላይ ያበቃል ብለን እንደው ማዕከላዊንም ወደ ሙዚየምነት ይቀየራል ተብሎ እስካሁን አላውቅም። እስኪ አንቺ ሀሳብ። እኔ እዚህ ሀሳቤ ኖርማሊ ከኢሳ ጋር ይገናኛል። ኦፍኮርስ ራስን በመቻል አልታማም። ኤኒዌይ አቃቢ ህጉን ንግግር ስከታተል በጣም ድብልቅልቅ ስሜት ነበር እየተሰማኝ የነበረው። መጀመሪያ የተደረጉት ወንጀሎች ኦፍኮርስ እንሰማ ነበረ፣ ብዙ ጊዜ አንብበነዋል፣ ግን ኦፊሻል ስቴትመንት ሲሆን በጣም ያስደነግጥ ነበረ። ከዛ በኋላ ግን በጣም ደስ እያለኝ የሰማሁት ነገር ደግሞ ምንድነው፣ አቃቢ ህጉ ቃል በቃል በማታ ምርመራ አናደርግም፣ ቶርች አናደርግም፣ ያለ እስር ማዘዣ ሰዎችን አንይዝም፣ ያለ ቤት መበርበሪያ ፈቃድ የሰዎችን ቤት አንበረብርም አይነት ንግግሮች ሲናገሩ በጣም ነበር ደስ ያለኝ። ምክንያቱም በስቴት ደረጃ ይሄ ሲረጋገጥልህ፣ ይሄ ሲነገረህ ደስ ይላል። አገሪቷ በቃ የሰብአዊ መብቶችን ማክበር ልትጀምር ነው ብለህ በጣም ከፍተኛ የሆነ የደስታ ስሜት፣ የተስፋ ስሜት ይሰማሃል። ከዛ በኋላ ደግሞ እነዚህ ሰዎች ተያዙ፣ ያልሰሩት ግፍ የለም፣ ሁላችንም እናውቃለን። ግን ስቲል ደግሞ በህግ ጥፋተኛ አይደሉም፣ ተጠርጣሪ ናቸው እንጂ ገና ጥፋተኛ አይደሉም። እና ይህንን መብታቸውን የሚከራከሩላቸው ሰዎች ሳይ ደግሞ በጣም ደስ ይለኛል። ምክንያቱም እንደ ስሜት ቢሆን እኚህ ሰዎች ብዙ ነገር ይገባቸዋል፣ ግን ሀገር በስሜት አትገነባም። ይሄ ስሜታቸውን ወጥ አድርገው በተጠያቂ እስኪባሉ ማነው በፍርድ
ጥፋተኛ ወንጀለኛ እስኪባሉ ድረስ እስኪፈረድባቸው ድረስ መጠበቅ አለብን። ዶክመንተሪ ሊሰራ አይገባም፣ ምክንያቱም ከፍርድ በፊት መወንጀል ነው የሚሉ አይነቶች መከራከሪያ የሚያነሱ ሰዎች ስታይ ትደሰታለህ። ምክንያቱም በቃ ይሄ የሰብአዊ መብት ጥሰት አገሪቷ ላይ ለአንዴና ለመጨረሻ ጊዜ ሊቆም ነው ብለህ ታስባለህ። ባይ ዘ ወይ ከየሆነ ጊዜ በኋላ እኮ ህዝብ አዲስ ነውር ይለማመዳል። አንዴ ካቆምን ሰብአዊ መብት መጣስ ምናምናም፣ ከዛ በኋላ ድጋሚ ሰብአዊ መብት መጣስ በጣም ከባድ ነውር ነው የሚሆነው። ልክ በምርጫ የሚተካኩ መንግስታት ያሉበት ሀገር ምርጫ ማጭበርበር ወይም ስልጣን አንለቅም ማለት ኦልሬዲ በቃ ታቡ ነው የሚሆነው፣ ይቆማል። እና ይሄ ነገር ሊቆም ነው ብዬ በጣም ተደስቼ ነበር። ከዛ ደግሞ የተናገሩት የአቃቢ ህጉ የተናገሩትን ትንሽ ቆይቶ ደግሞ ምን ተፈጠረ? እነዚህ ሁለት ሰዎች አንዱ ተያዘ፣ አንዱ ግን የእስር ማዘዣ ስላልተወጣበት ስለነበር አልተያዘም ገና ሲባል ማይ ጋድ አይ ዋዝ ኢምፕረስድ በጣም ማለት አግኝተውት ቦታው ላይ የእስር ማዘዣ እስኪመጣ ላይክ እዛው ብቻ ከስቲዲ ተደርጎ ነገር ሳየ በጣም ትልቅ ነገር ነው። እና በጣም ነበር የተደሰትኩት። የሰብአዊ መብት ማንም ሆነ ማን ያጠፋው መከበር ሊጀምር ነው ማለት ነው። ከየሆኑ ኢትዮጵያ ውስጥ ያሉ መስሪያ ቤቶች ከአስተዳዳሪው ስሜት በላይ ህግ ሊገዛቸው ሊጀምር ነው ማለት ነው ብዬ በጣም ነው የተደሰትኩት። እና እንደዚህ ከቀጠለ አይ ቲንክ ተስፋ አለ ኔክስት ታይም ልጆቻችን የምትኖራቸው ኢትዮጵያ በጣም የምታምር ነው የምትሆነው። በጣም ደስ የሚል ቶርቸር ቶርቸር ምናልባት ቶርቸር የኢህአዴግም ቶርቸር ወለ ምናልባት ከመንግስት በኩል ያለው ይሄ አስተማማኝ የሆነ የፍትህ ስርዓት ከመገንባት አንጻር ከመንግስት በኩል ያለው ተነሳሽነትን በተመለከተ ጥሩ ጥሩ ሀሳቦች በይሳቅና በሙኒራ ተነስቷል። ከሚዲያና ከህዝብ ምንድን ነው የሚጠበቀው? አስተማማኝ የሆነ የፍትህ ስርዓት ከመገንባት አንጻር ሚዲያና ህዝብስ ሚና የላቸውም ወይ? የመንግስት ሚና ብቻ ነው ወይ? ምንድን ነው እንደ ህዝብ የሚጠበቀው የሚለውን መጀመሪያ ሁለት ነገር አለ። ሁል ቀን ፍትህ የህግ ጉዳይ ነው። የህግ አካሄድ አለ፣ የፖለቲካ አካሄድ አለ። መንግስት ሁለት ነገር ለማድረግ በአንዴ ይገደዳል። ለምሳሌ ህዝቡን የሆነ ነገር ተስፋ መስጠት ይፈልጋል። ደስ የሚል ነገር እንደሰራ ማሳየት ደግሞ ይፈልጋል። ተበዳይነቱን ደግሞ እየተሰማው መሆኑን ማሳየት ይፈልጋል። ስለዚህ ይሄን ለማሳየት የሜቴክን እንትን ዶክመንተሪ ሰራ። እዛ ላይ ጥንቃቄ አይቻለሁ። ግለሰቦች አልተነሱ፣ ግን ድርጅቱ እንደ ድርጅት ግን ከሶታል። እንግዲህ ድርጅት እንደ ድርጅት መከሰስ ምን ያህል ያው ኢምፕላይ የሚያደርገው ሰዎቹን ነው? ሰዎቹ አይምሮ ውስጥ እኛ አይምሮ ውስጥ ሰዎቹ እንዲፈጠር እየተደረገ ነው ወይ ምናምን የሚለውን ነገር እንዳለው ሆኖ የተሰራው ዶክመንተሪ ግን እንደ በፊቱ ግን የገገማ ዶክመንተሪ ግን አይደለም። ምንድን ነው ስሙ ጅሃዳዊ አረካ ምናምን በጣም የሚያስጠሉ ናቸው፣ በጣም አስቀያሚ ናቸው፣ ግለሰብ ላይ ያተኮሩ ምናምን። ስለዚህ ከዚህ አንፃር ራሱ ዶክመንተሪው ያው ኢንዳይሬክትሊ ነው ነገሮችን የሚጠቁምህ። ከዛ በኋላ ከሰዎቹ አያያዝ ጋር በምናምን ገባኝ። እሱን እያልኩኝ እኮ አይ እሱ ላይ ምን አለ መሰለሽ፣ ህግ ብቻ ፖለቲክስ አለ። ፖለቲክሱ ምንድን ነው? በአንድ በኩል መንግስት ይኸው ሰዎችን አልያዘም ያው ናቸው ማለት ህግ እያስፈጸመ አይደለም፣ አገር በሰላም በስብከት አይመራም፣ በህግ ነው የሚል ነገር አለ። ይሄንን ደግሞ መንግስት ህዝብን የሆነ ነገር አሳይቶ ህዝብን ወደሱ ማድረግም ደግሞ ይፈልጋል። ይሄንን በፖለቲክስ በህግ አንፃር ላንረዳ እንችላለን፣ በፖለቲክስ ግን እንረዳለን። አንዳንድ የፖለቲክስ የራሱ እንትን እውነታዎች አሉት፣ እሱን ስናይ ማለት ነው። ሁለተኛ ከህግ አንፃርም ስታይ ቅድም የሰሩበት አግባብ በጣም እንትን ነው። ሌላው ግን ቢሰራ ምናልባት ደስ የሚለኝ ይሄ ዶክመንታሪ ቢሰራ በመንግስት ሚዲያ ባይሰራ ኖሮ ጥሩ ነበር። በመንግስት ሚዲያ ሲሰራና አንድ የሆነ ነፃ የሆነ ሚዲያ ሄዶ ኢንቨስቲጌት አድርጎ አውጥቶ አንድ ጆርናሊስት ቢኖሩም ማለት ነው። በጣም እንደዚህ ቢለመድና በእንደዚህ ቢሰራ ሞር ነፃ የሆነ አካል ምን እንደተደረገ አሳየን ማለት ነው።
ሌላው ከዚህ ጋር ተያይዞ ማውራት የምፈልገው ሚዲያዎች እንግዲህ አሁን ሚዲያዎች አንድም የመንግስት ስራ መኖር አለበት አንድም የሚዲያዎች ደግሞ ጥበብ መኖር አለበት። የመንግስት ሚና ምንድነው? መንግስት ሁሉንም ሚዲያዎች እንደራሱ እንደ ኢትዮጵያ ሚዲያ በማየት ኢንፎርሜሽን ለሁሉም ሚዲያዎች የመልቀቅ ሁሉም አክሰስ እንዲያገኙ የማድረግ ግዴታ አለበት። ይሄን ማድረግ አለበት። ሁለተኛ ግን ይሄን ለማድረግ ግን አንደኛ ሚዲያዎቻችን አቅም መገንባት አለባቸው። ኢንፎርሜሽን ማግኘት ዝም ብሎ አይደለም፣ ኢንፎርሜሽን ገንዘብ ይጠይቃል። አከባሩ ለምሳሌ አሁን ያልከውን ዶክመንታሪ በግል ሚዲያ የፕሮዳክሽን በጣም ከባድ ነው። የመረጃ አክሰስ ኮስቱ ማለት በጣም ከባድ ነው። ስለዚህ እንደ ደረጃ ላይ ግን ማሰብ አለበት። ሙሉ በሙሉ የራሱን ኤዲቶሪያል ፖሊሲ ተከትሎና መንግስት ከመንግስት ሙሉ በሙሉ ነፃ ነው ማለት በሚሰራበት አቃለሽ ሙሉ በሙሉ ነፃ ሆኖ የሚሰራበት የእድገት ደረጃ ላይ የደረሰን አይመስለኝም። ጅማሬው ጥሩ ነው። ጅማሬው ጥሩ ነው፣ ግን አይዲያዎችን ግን ማስቀመጥ እንችላለን። አሁንም ቢሆን እኮ በፍጥነት በምንም እንኳን ደረሰን ፍሬምወርኩን ነው፣ ግን ፍሬምወርኩን ግን ማስቀመጥ እንችላለን። አሁንም ቢሆን ለዚህ ነው አንድ ህዝብ የራሱ ሚዲያ የሚያስፈልገው። ለዚህ ነው አንተ የራስ ሚዲያ ካለ የራስህን እንትን ታስፈጽማለህ። ስለዚህ ነው ህዝብ ወደ ሚዲያ ለሚዲያዎች እርዳታ ማድረግ ያለበት፣ ለሚዲያዎችን መክፈት ያለበት፣ ሚዲያዎችን ማስፋፋት ያለበት፣ ሚዲያዎች ጠንካራ ገንዘብ እንዲኖራቸው ማድረግ ያለበት። ይሄን ሁሉ በግል ሚዲያ ይሰራል። ለምሳሌ አሁን እዚህ ሀገር እንግዲህ ፕሬዝዳንቱ ወደ የትኛውም ሀገር ሲሄዱ ሁሉም ቴሌቪዥን ጣቢያ ሚዲያዎች ጋዜጠኞች ይልካሉ። አብረው ነው አንዳንድ ሰው ተልኮ አብረው ነው ከፕሬዝዳንቱ ጋር የሚሄዱት። አሁን የኛም መንግስት ይሄን ማድረግ አለበት። ቢያንስ የታወቁ ትልልቅ የቴሌቪዥን ቻናሎች የሚዲያ ተቋሞች ከጠቅላይ ሚኒስቴሩ ጋር አብረው ተባብረው አብረው መሄድ አለባቸው ጉብኝት ላይ። መንግስት የትኛው ሚዲያ ህጋዊ እስከሆነ ድረስ አክሰሱ እኩል መሆን አለበት። ለኢቲቪ የሚሰጠው ለኢሳት መስጠት አለበት፣ ለኦኤምኤን መስጠት አለበት፣ ለሁሉም ለኤልቲቪ መስጠት አለበት። ይሄ እንግዲህ በመንግስት በኩል የሚሰራ ነው። በሚዲያዎች መካከል ግን ከትንሿ ጀምሮ ውሸት ካለማውራት ጀምሮ ክሬዲቢሊቲ ማሳደግ አለ። ገንዘብ የሚመጣው እኮ አንተ እኮ ሳምን ነው ገንዘብ የምሰጥህ አይደለ? ሁለተኛ አንዳንዴ የራሱን ጉዳት ቢኖረው፣ ምክንያቱም እንዲያምንህ የምትፈልገው ማንን ነው? የማትፈልገውም ሊኖር ይችላል። ስለዚህ በዚህ በኩል መደረግ ያለበት ተቃዋሚ የሆኑ ሚዲያዎች ለምሳሌ የአማራ ቴሌቪዥን ምናምን አንዳንድ የሚያቀርበው ከፌዴራል መንግስቱ ተቃርኖ የሚሰሯቸው ነገሮች አሉ። እኔ እንደ ሚዲያ በጣም ደስ ይለኛል የሚዲያ ንግድ። አዎ ቢያንስ ቢያንስ ክልሎች የትግራይ ክልል አሁን እኮ ቢያንስ ቢያንስ የትግራይ ክልል በቀደም ዕለት አማርኛ ሳዳምት ነበርና የራሳቸው እንትን ቀርጸዋል ትረካ። ይሄ በጣም አሪፍ ነው። ገብቷል አባሌ? የኦሮሚያም እንደዚህ እነዚህ ራሱ መንግስቱም የተሟላ የሚሆነው ግን የራሳቸውን ክልል ነፃ ሲወጡ እሱ ሌላ ጉዳይ ነው። እሱ ይምጣ ራሳቸው እኮ ጥቅም እንደሚያገኙ ሲያምኑ እኮ ነው። ይኸውልህ አሁን ለምሳሌ ይኸውልህ አንተ አንድ ነገር እኔ ራሱ የአንድ ክልል ሚዲያ ከሌላ ክልል ሚዲያ ተቃራኒ ስሰማ እድገት ነው የምታየው። ቢያንስ ቢያንስ ሰርቪክን እንደዛ ማለት ኖ ማለት የፈለኩት ምንድን ነው ቢያንስ ሚዲያዎች ሴንትራላይዝድ በሆነ አካል እየተመሩ እንዲነገር እንደማይባሉ ማለት ነው። ያሉን ዶክመንተሪው ላይ ግን ተቃራኒ ነገር አላየንም። ሁሉም ሚዲያዎቻችን በኩል ሰዓት ተመሳሳይ ዶክመንተሪ ነበረ ሲለቁ የነበሩት እና እኔ ምንድን ነበር የተሰማኝ እንደ አንድ የሚዲያ ሰው ሚዲያዎቻችን ዛሬ መንግስትን እያገለገሉ ነው። ፎርቹኔትሊ መንግስትን እየደገፍ ነው ስለሆነ በዚህ ሰዓት እኮ እሱ አንዴ ላይ አንዴ እኔ ላቆርጥሽ እኮ ነው አንዴ አንዴ ብትይ እኔ አጨርሳልካ አይደለማ። አሀ ቆይ እኔ ማንንም አላቆረጥኩም። እኔ ያልኩኝ ያለሁት ምንድነው አንደኛ እድገት አለ ኢቭን በዚህ በመንግስት ውስጥ ሆኖ ያው የፓወር የባላንስ ኦፍ ፓወር ምናምን እንዳለ ሆኖ ማለት ነው። ግን እሱን ራሱ አፕሪሺየት ማድረግ መቻል አለብን። የተለየ ሌላው አሁን የተሰራው ዶክመንተሪ
ሙኒራ እንዳለችው ኮንሳይድ አድርጎ ሁላችንንም ደስ ያለን ነው። አሁን እኮ ከኮምፎርት ዞናችን ወጥተን ስናወራ ነው እንጂ እኮ ሁላችንም ይሄ ድርጅት የሰራውን ስራ በማየታችን ደስ ብሎናል። ገብቷል? እሱ ኮንሳይድ አድርጎ ነው ወይስ ደግሞ ሴንትራል መንግስቱ ሁላችሁም ይሄን አሳዩ ብሎ ነው የሚለውን ነገር እንግዲህ መመርመር ያስፈልጋል። ሁለት ደቂቃ ለሙኒራ ዛሬ። እሺ፣ ምንድነው ማለት የፈለኩት እኔ አንደኛ ዶክመንተሪው ልክ ነው አይደለም፣ የህግ ባለሙያዎች ሐሳባቸውን የሚሰጡበት ጉዳይ ነው። እኔ ግን እንደ አንድ የሚዲያ ሰው ሳየው ሁሉም የሚዲያ ተቋማት አንድ ዶክመንተሪ በተመሳሳይ ሰዓት በተመሳሳይ ሁኔታ ሊያስተላልፉ የሚችሉበት ምንም አይነት ሚንስ የለም። ስለዚህ የሆነ የበላይ አካል አለ። ምናልባት ታዘው ላይሆን ይችላል፣ ተገደው ላይሆን ይችላል። ግን እንደ ምክርም ይሁን እንደ ሰጀክት ብቻ የሆነ ነገር አለ እና ምንድነው ማስበው ሚዲያዎች መንግስትን ነው እያገለገሉ ያሉት። ዛሬ የመንግስት አፍ ነው እየሆኑ ያሉት። መንግስት ስል ደግሞ አይዶን ነው በአማርኛው ስቴት እና ጋቨርንመንት የምንለው ነገር አይደል? አይደለም የጋቨርንመንት ነው አፍ እየሆኑ ያሉት። ግን የስቴት አፍ ነው መሆን የሚጠበቅባቸው፣ የሀገሪቷ ነው መሆን አፍ መሆን የሚጠበቅባቸው፣ የመንግስት አይደለም። እና ምንድን ነው የታየኝ ነገር ፎርቹነትሊ ዛሬ ሀገሪቷ ለውጥ ላይ ስለሆነች እየደገፍ ነው ስለሆነ መንግስትን ማገልገላቸው አስደሰተን። ነገ ከነገ ወዲያ ግን አላህ ይጠብቀን አምባገነን መንግስት ቢመጣ ነገ ምን ያገለግሉታል ማለት ነው? ሚዲያዎቹ ገና ነፃ አልወጡ። ስለዚህ ያሳስበኛል። ሚዲያዎቹ ነፃ መውጣት መቻል አለባቸው። ከመንግስት ወይም ከጋቨርንመንት አገልጋይነት ወጥተው የስቴት አገልጋይ መሆን አለባቸው ብዬ አምናለሁ። እኔ ሚዲያዎቻችን ይህንን ለማድረግ ሚዲያዎቻችን መብዛት አለባቸው ብዬ አስባለሁ። አሁን እኛ ሰብሲስተንስ ሚዲያ ላይ ነው ያለነው። ማለት ያሉን የሚዲያ ቁጥሮች ገና ከልጆዳፍ ናቸው፣ ለዴማንዳችን የሚበቁን አይደሉም። ስለዚህ እነዚህ ሚዲያዎቻችንን እያዋልናቸው ያለው ለምንድን ነው? ለአድቮኬሲ ስራ ነው፣ ለጥብቅና ስራ፣ የሆነ ነገር ፕሮፓጌት ለማድረግ ለፕሮፓጋንዳ ስራ ነው እየዋሉ ያሉት። ምክንያቱም ቁጥራቸው ትንሽ ስለሆነ ነው። የሙያ ሚዲያዎቻችን በተለይ ፖለቲክስ ላይ ያተኮሩትን ማለት ነው፣ መዝናኛ ላይ ኦፍኮርስ የራሱ ይኖረዋል፣ ግን ፖለቲካ ላይ ያተኮሩት ሚዲያዎቻችን ገና ወደ ሙያ ሚዲያነት በብዛት ሲገቡ አናይም። ወደፊት ገና ሲበዛ ነው። አሁን እኮ ገና የፕሮፓጋንዳ እንኳን አስፈልጎታችንን የሚያሟሉ በቂ ሚዲያዎች እንኳን የሉንም። ስለዚህ ፕሮፓጋንዳው ስላላለቀ ነው። ፕሮፓጋንዳው ሲያልቅ ደግሞ ምን ይጀምራሉ? የሙያ ሚዲያዎች ደግሞ ይመጣሉ። ስትሪክትሊ ሙያውን ለማገልገል በቃ ለሚያ ኦፍኮርስ የሚያምኑበት ነገር ይኖራቸዋል። ግን ዋና ቀድሚያቸው ሙያ፣ ጋዜጠኝነት ሙያ የሚሆኑ ሚዲያዎች ሲኖሩን እየበዙ ሲመጡ እኒህ ነገሮች የበለጡ እንትን ይላሉ። ገና ነው። አሁንም ቢሆን ሙኒራ እንዳለችው ገና መንግስትን ከማገልገል አልወጡ። ፎርቹኔትሊ አሁን የመንግስትና የህዝቡ ፍላጎት የገጠመበት ሰዓት ስለሆነ ይሄ ነገር አልታወቀንም፣ በመጥፎ አላየ ነው። ምክንያቱም አሁን መንግስትና ህዝብ ጥሩ ተመሳሳይ ፍላጎት እያሳዩ ስለሆነ፣ ወደፊት ግን እንዳለችው ማሳደግ ይጠበቅብናል። መብዛት አለባቸው። ሲበዙ ምን ያደርጋሉ? ከነዛ ከሚበዙት ውስጥ ሙያቸውን ማገልገል የሚፈልጉ የፕሮፓጋንዳ ለየት ያለ አጀንዳ የማይኖራቸው ሚዲያዎች ይበዛሉ። በዛው ልክ የበለጠ ሚዛናዊ ሚዲያዎች እየበዙ ይመጣሉ። አሁን ግን የጥብቅና ስራ የሚሰሩ ሚዲያዎች ናቸው በአብዛኛው ያሉ። እናመሰግናለን። ክብራትና ክብራን የሻይና ቡና ብሎግ ታዳሚዎቻችን፣ ይህ በየ15 ቀኑ ወደ እናንተ እንዳደርሰላችሁ ነፃ ውይይት ነው። ላለፉት አንድ ሰዓት ተኩል አካባቢ ቆይታ ነበረ። አካባቢ አብረን ቆይታ ነበረ። የተለያዩ አጀንዳዎችን ስናነሳ ስንጠል ስንወያይ ነበረ። እንግዲህ የዛሬ 15 ቀናት በተለየ ርዕስ እንግዲህ ወደ እናንተ እንገናኛለን። እንግዲህ እንሰናበት መሰለኝ ሰዓታችን አልቋል። እናመሰግናለን ለነበረን ቆይታ። ሰላም ሁኑልን።